كمية وعلو من لما عند مدمنا تفوت له حوحات مسارح هقدف مهانو مسارح يساع سافورك مهانو تبلا رستي أزلاتنا كمنا بزي عمد متاويقين كمتي لموت بزعبا قلي قلي رستي كزاري بيدلي انت يتا حانت خزاري بلا مجمرة تدلي زلوه زي بروفيسور جدونا بايز بحلالو نهي هقدف دقافي بزعبا إرتراوي هاجراو من النت إلو تصحافو تزارو وتحاتيتو إيو كستا يقل لك أبرو خلو خابتي زنبو كونو إرتراو من النت مالت إلو تزارب غوروبيت كنت عم أزي مالسي أنت كابت خبرتاتيو غوروبيت نكت عمو نفسو زعسم هاجراو من النت إلو تخالي دماء حجي حد إصباح حجي حد إصباح كالي زخون نفاحيتاوي من الناس زي كون هاي زبل حجي حجي انت يقبلكم من الناس كدم نقراد من عهاب بفولي اسمه عكا نجاري من الناس زي كناس من ببيني زي ايرتراوز بها المنات لان ايرتراوز بها زي كنات قالو قال زي ايرتراوز بها المنات قلنا لنا بيرترا تقرني قالو ناي ناي تقرني هاجروا منة تالو كانوا كا قبيلة عند ثاتن كا بقبيلة عندوي من النزلوم كله خا تفعل لي عن قطع الدزارو وخلو أسلام جبرت خا أسلام كا جبرت خلو ما نتي ناي بحق ناي تمنا من النزلوم ما نتي زيو تحكي جن أنت هات قري ما تني غربيتو نخط عمو ننبسو زح السم هزبي الساعة أنا عايك ساجرات النسي بقى تأيدي وزي سبن أدفنتيسي سبن أدفنتيسي بقى حجي نحنا كنا ساقل لنا بزعلم تساقينا أنا خالوت كست خالوت كنت عموم سخن تفع لنا بحتي وزعت قرنيا زقب رزولو نسي نحنا زوم قبيلة عندنا إحنا خط عموم كرنا أفريقيا سلام كموتو السنة تاع صوفيا تسمع ما رأي من زيم كسب كزوع لزولو جز نزلنا هيكلف تعشم زغنا بقى كرنا أفريقيا خط عموم زوم إحنا قبيلة عندنا زي زي تعشم خسته قبره لمسي زي بقى زي بقى حط عموم سن إحنا حسمنا نحنا خفانا نحنا خفينا تي كهلك قبيلاتي كرنا أفريقيا تعموزنا بحكي بلكم تقول له خاطر أم كله يكون كون أب فيسبوك ناي متكل شعبيها زبل أتيهم رأيهم فيسبوك متكل شعبيها زبل بيج ناي فيسبوك هلو تتحف له كم كبر جدون أباي لهم يوم عطيهم مزول وزي حجز نعطوا في السفنة دحري كم زوالات نعطوا السحجيك أدم أبا حقون تاني يروح الجس تعال لو السحجي سبن أدفنتيسي بحطيرو أبتك أدم نعب بحقو زي أمنو في السفنة تحساس بقى تاريخ زي أمن زي ناي تقرنيا بهلي زي تابو دي قلخان زي جدون أباي ناي تعوتي نجدون أباي سناي تعوت نحنا بحلي نحنا قلنا ملاج نعوز مغانا سبن أدفنتيسي ني أميركا حيمانو تيزولو ني أمريكا وبعد روس ني أمريكا بحال ني أمريكا حجي السون عون تاي مالتي بقى زي ندبلوكم زلخو تي اي كيرني هم الكلوسي حجي تن ايرتراون زبح نغير اللي كبت سامعانيات ناي ناتو كن غير قاهر يزلو تي ايرتراو بني بحق ناتو تا خوين زلو ابا حقو ناتو انسسترس ناتو انسسترس نبرو ناتو بحقو تاتو نبرو من النت نسو زلون ولا حنزر راحب يبلون ولا بإيرتراو تقوينو سي بشعن شو مونتا ميتن زي إيرتراو من النت انتبت مسري تقوينو بشعن شو مونتا ميتن تيسعان إيرتراو نيرو با إيرتراو نت مسريتو زي بشعن شو مونتا ميتن تيسعان قدمي نبرب بحقو خا إيرتراو نبرب هنا إيرتراو تباهلا قرأي نبرتن حج انتايز بزلون تزي كاير كونو السو لو يتقايرين روعي بحقو إيرتراو نبرن السو حجي إيرتراو خينو لو نونو روعي بحقو إيرتراو نبرن ويك اسبن ادفنتيس اي نبر الحجي كن اسو ايرتراو هوينو سمن ادفنتيس هوينو معت قاهيرو لو حجي دوكو ودو خان تاي قون يا سلاماي هوينو وهابيست هوينو جهاد هوينو ها نزي جيدونا باي كام ميبي اب سيريا دو العراق باقا كموتيو كسوا اي تسوي ها سماي سبعا كتن استخرت قال لي اي من يكون ويحسبهم ودينا نزلنا سلسي ازي دحك انتايز بزلو كن تعالى دتلاغن ده حمد الله يغناتو قداي كن ذا غوروبيت غوروبيتو خطعم غوروبيتو خطعمو سي نوبسو زحسب نحنا عوانات ايكونا سدرا بيت علينا زخونا تقرنيا افكرتي هيوتينا هيوت تزعبي هيابنا ازغابير زبكاي ابز عالم زي اخن حقوسي ازغابير فتيرنا
ዋላ ቦታትና ብሓጎታትና መስዋእቲ ሞት መፂኦም ዳኣ እምበር ኣፍቀርቲ ሞት ኮይና ይንፈልጥና ሞት ኣይነፍቅርን ኢና ንሕና ሂወት ኢና ንፍቅር ደቅና ደቂ ደቅና ክርኢና ንደሊ ስለዚ እሱ እንተ ሞት ዘፍሪ ኮይኑ እዚ ኩሉ ሰብ ክመት ከሎ ሜዳ ንሱ ፈርጢጡ ኣሜሪካ ከይዱ መሃርን ነብሱ ናብሩን እዩ ዝገብር ነይሩ እንተ ሞት ዘፍቅር ኮይኑ ግደውን ኣባይ ኣብቲ ሜዳ ከይዱ ክስዋእ ነይርዎ እታ ሜዳታ ኮይናት ግን ከይድዎ ኣይፈልጥን እዚኦም ኩሎም መሳቱ ክስንክሉ ወይ እዚኦም ኩሎም መሳቱ ካብ ኣሜሪካ ገዲፎሞ ናብራ ከይዶም ክስሎ ክሱ ተሰሊፉ ይፈልጥን ግን እንታይ መፅኡ ሕጂ በቃ ካብ በዓል ጣፍሲ በዓል ኣፍ በቃ ሕጀይቲ በዓል ኣፍ እንታይ ኮይኑ ሓርበኛ ኮይኑ በቃ ፍቅዶ ክሳይ ነበረ ብዛዕባ መንነት ብዛዕባ ሓርበኝነት ብዛዕባ ገለ ግደዎን ኣባይ መምህር ናይ ሓርበኝነት ኮይኑ ነቲኦም ሓርበኛታት ተኣሲሮም ዘለዉ ተጋደልቲ ተዋግኡ ገለ መለ እዚ ከምዚ በቃ ኣድቨንቲስ ፍቅዶ ክስታይ ዝገብር ነበረ ከዳ ዓዶ ገለገለ ኢሉካ እንታይ ክገብሮም ውዕል ኣሎ ክኩንኖም ኳዓ ተኣሰሩ ኳዓ ገለ ኢሉካ እንታይ ክገብር ኣሎ ብስቅያት ናይ ተጋደልቲ ብስቅያስ ብስንኩላን ተጋደልቲ ናቶም ክዛሃብ ከዓ ንዑ ገንዘብ ህግደፍ እንዳክፈለካ ካብ ከተማ ከተማ ካብ ኣውሮጳን ኣሜሪካ እንታይ ክገብር ውዕል ኣሎ ናይቲ ተጋደልቲ ደሳቅን ናይቶም ሓርበኛታት ደሳቅን ዘጣፍን ነቲኦም ኩሎም ስድራ ቤት ስዋኣት ብዘይ ካሕሳን ብዘይ ገለ ዘትረፈን ነቲ ሃገራዊ መንነት ናይ ትግርኛ ዘጠፍእ ዘሎካ ናለ ከምኦም ሕጁስ ኩሎም ኣብዚ ዘምስግረፍ ዘለዎ ሲ ክንሪኦም ክንዕዞም ኣለና እዚ ጊኖን ኣባይ ከምዚ ብቀዳማይ ትብና ሰመን ኣድቨንቲስ እዩ እቲ ፅላኣት ናይ ህዝቢ ትግርኛ ኣለዎ ፅላኣት ነቲ ናይ ትግርኛ ሃገራዊ መንነት ኣለዎ ፅላኣት ነቲ ናይ ትግርኛ ሃገራዊ መንነት ስለ ዘለዎ ወይከዓ ሕጂ ኤርትራዊ ማለት ኣድቨንቲስ ኹን ጴንጦ ኸውን ገለ ይኹን ተሃድሶ ኹን ገለ ይኹን ድላይ ኮይኑ ካልእ ዓይነት መንነታት ይክፈጥር ብሽም ኤርትራዊ ብሽም ኤርትራውነት እዩ ነቲ ናይ ትግርኛ ሃገራውነት ከም በዓል እዚኣቶም ከም በዓል ሶፊያ ተስፋ ማርያም ኣብሓንሳብ ታንዛኒያ ኣዲስ ኣበባ ናይጀርያ ዝኾነ ይኹን ነገር ነቲ ቃስናህና ታሪክ ዘይፈልጦ ከምዚኦም እዮም ሒዞም ህግደፍ ከምዚ ሕላማ እዩ ዘለዎ ሕጂ ነቲ ናይ ትግርኛ ሃገራዊ መንነታት እዩ ኣይገልሶን እዩ ተደልዩ እዚ ዓዲ ስላማ ይሓዛ ተደልዩ ዓዲ ገለትኹን ጥራይ እታ ኤርትራ ትባሃሽም ኮይና ብሽም ኤርትራውነት እቲ ናይ ትግርኛ ሃገራዊ መንነት እንታይ ይኮናሉ ወይ ህዝቢ ትግርኛ ክትፀነት ኣለዎ ህዝቢ ትግርኛ ታሪኹ ባህሉ መንነቱ ፀኒቱ ብከምዚኦም በዓል እዚ መእተውኦም መውፅኦም ዘይፍለጥ ብከዓል ጊድዎን ኣባይን በዓል ሶፊያ ተስፋ ማርያምን ተታሒዙ ክስታይ ክኸውን እዩ ግን ዝኾነ ይኹን ሰብ ክፈልጦ ንሕና ተጋደልና ተቓለስና መስዋእ ዝኸፈልና ነቲ ጥንታዊ መንነትና ክንዕቅብን ንዑ ናብ ደቅና ደቅና ክንመሓላልፍን ታሪክና ክንዕቅብን ቋንቋና ክንዕቅብን ዳኣ እምበር ሓደሽቲ ዝኾነ ይኹን ነገር ክንከውን ተሰውኣናዮ ወይ ሓደሽ ዜጋታት ሓድሽ ኤርትራ ወይ ሓድሽ መንነት ክንፈጥር ተሰውኦ ወይ ንቀቢላን እንዳን ትኸውን ሃገር ወይ ጎረባብትና ወይ ቀቢላታትን እንዳታትን ክጥዕሞም ኢልና ነብስና ክንሕሰም ኢልና ዝተጋደልና ሰብ ኣይኮናን እቲ ንዕቀት ናይ በዓል እዚ ከምዚ ዝበሃል ግን ጠገለ የብሉን ኣብ ልዕሊና ኣብ ልዕሊ ህዝብና ወይ ኣብ ልዕሊ መስዋእትና ዝግበር ላግፀ ግን ጠገለ የብሉ ስለዚ እንታሽሙ እቲ ሃላቃይ ከዓ እቲ ምስከም ከዓ ክሳይ ዝገበሩ ከዓ እዚኦም ሰደኤ ዝበሃሉ ኣለው ኣደኖ ሰልፊ ዲሞክራሲ ህዝቢ ኤርትራ ዝበሃሉ እዮም ኣነ ይፈልጦም ነ ኣብ ዝኾነ ይኹን ነገር ከማ ዝፈልጦም ሰብ የለን ሕጂ እቲ ዓብ ሽግር ከም ዝወቅኩም እዚ በዓል ሰደኤ እዚ ባዚ መን ይኹም ትብሎ እዚ ጊደዎን ኣባይ ዋላ እዚ ሽሙሃቡኒ እዚኦም ሰደኤ ዝበሃሉ ዘለው ወይ በዓል ኢሳያስ ወይ ገለ መለ ናይ 20 ክፍለ ዘመን ሰባት እዮም ዋላ በዓል ዓንደ ብርሃን በዓለ ሰፋ ናይ 20 ክፍለ ዘመን ሰባት እዮም ብሓፂሩስ ኣብ ሱሳታት ኣብ ሰብዓታት መንእሰያት ነበሩ እዮም ወይ ሓምሳታት መንእሰያት ነበሩ እዮም እዛ ሕጂ ዘላ ዓለም እዚ ሕጂ ዘሎ ኤርትራ እንታይ እዩ ዝመንእሰይ እንታይ ትተሓሳስባ እንታይ ዓለም ፈፂሙ የብሎምን ከምዚ ኮምፕሊትሊ እንታይ ኮይኖም ካብቲ ኩንነት ተነፀሉ ሰባት እዮም እንታይ እዚ ዝኾን ዘሎስ ኣይርድኦምኒ ሕጂ እዚ ስድኤ እንታይ ዝመስሉ በቃ ከምዚ ዜና ሰሪሑ ናይ መድረኽ ስብሓት ኤፍሬም ከምዚ ኢሉ ስላየ በዝሐሎ ከምዚ ኹምናሉ ከምዚ ሎ ዋላ ስብሓት ኤፍሬም ኢዝ ኣውት ኦፍ ኢንታች ሪያሊቲ እንታይ ይገብሮኒ ሕጂ ዘሎ ኤርትራ ዝሕጂ ዘሎ መንእሰይ ዝሕጂ ዘሎ ህዝቢ ዋላ ኢሳያስ ኣይርድኡ ዋላ ስብሓት ኤፍሬም ኣይርድኡ ዋላ እዚኦም ኣይርድኦም ኣብ ካልእ ዓለም ኢናኣትኢና እቲ ዓለም ዛሕጂ ዘላ ዓለም ኤርትራ ጥራይ ዘይኮነ ሲ እቲ ዓለም ብመሰረታ ተቐይራ ሕጂ ሕጂ ዘሎ ዓለምን እዚ ገለመለን ብበይን እዩ ዋላ ዝኾነ ይኹን ሰብ ብግልፂ ክንነብሮ እቲ ኔሽን ስቴት ዝበሃላ ሃገረ መንግስቲ ዝነበረ ሃገራት ናይ ኣውሮፓ ናይ ኣሜሪካ ናይ ብገለመለ እሰብ እውን ይሰርሐ ኣልዋ ንሰብ እውን ከመይ ገይረንን ሕጂ ቀፃልነተን ከረጋግፃ ኩለን ኣመለከት ሕቶ እዩ መፅኡ ምክንያቱ ቴክኖሎጂን ግሎባላይዜሽን ዝበሃል ነገር ኣለዉ እዚ ዓለማውነት ዝመፀ ኣሎ ሕጂ ሱ ተቐይሩ እዩ
ቻይና ሓድሽ ዓይነ ስርዓት ዘይተሓስበ ዝኾነ ሰብ ብቐሊል ክርሎ ዘይክ ስርዓት ኣምፅያ እዚ ኣብ ካልኻ ኣብ ሃገራት ኣብ ቀርን ኣፍሪካ ድዩ ኣብ ኣፍሪካ ድዩ ኣብ ማእኸላይ ምብራካ ኩለንቴን ክሳይ ዝነበረ ኮላፕስ ገይረን ኣብ ኣውሮጳ ኣሜሪካ ዘሎ ኣብ መንጎ ድኻን ሃብታምን ዘሎ እቲ ኢኮኖሚ ክሰርሕ ኣይከኣለነት ዝበዝሕ ሰብ ኣብ መንጎ ዲሞክራሲን ካፒታሊዝም ዘሎ ጋብ መዓት ግጭት ተፈጢሩሎ መዓት ጋብ ተፈጢሩሎ ኣብ ኣውሮጳ ሕብረት ኣብ ገለ ግን እዚኦም ንሕና ግን እንታይ ዝመስሎም ዘሎ ብዓዚ ግዶን ኣባ ዋላ ኣሜሪካ እንዳተቐመጡ ዋላ ኣውሮጳ እንዳተቐመጡ በቃ ነቲን ቅድሚ 50 ዓመት 60 ዓመት ነበረት ኣውሮጳን ኣሜሪካን ትመስል ሃገር ንዓ ክንፈጥር ኢና ብሎ ሕጂ ኣብ ዘይግነት ተመርኮሰን እተን ኣብ ዘይግነት ተመርኮሰ ሃገራኩም ባዕለን ሕጂ ዝሰርሓ የለዋን እሰንሲ ግደፎ እንተ ናይ ሳዕሳይ ዓለም ዘን ናይ ማእኸላይ ምብራቅ ናይ ቅርኒ ኣፍሪካ ብሙሉእ ናይ ስራሓን ምክንያቱ ዝፈርሳ ዘለዋ ኮ ነቲ ህዝበን ናይ ስራሕ ዕድል ድዩ ናይ ገለ ድዩ ገለ ክፈጥራ ይከኣላ እተን ሃገራት ክፈጥራ ይከኣላ ሕጂ ክፈጥራ ተዘይከኣላ እዚ ጊዶን ኣባይን ሶፊያ ተስፋ ማርያም ምስ ኢሳያስ ኮይኖም ከዓ እዚ ህዝቢ ትግርኛ ክኸፍኣካ ኣለዎ ንሕሰን ኢካ ተፈጢርካ ንውርደት ኢካ ተፈጢርካ መታ እቶም ካልኦት ክጥዕሞም ቶም ቀቢላ እንዳ ተዋረድ ንዓጥፋ እንዳ በሉ ሃገር ክንሰርሕ ኢና ተሎምና ኣሃፍ ኖ ኣይድያ ናይ ባሓቂ ሰንብደካ እዞም ሴድኤ ድማ በቃ ኣብያ ኣለዎ ዝፈልጦም ሰብ የለን እዞም ሴድኤ ድዮም ገለ ዝበሃሉ እንታወትዮም ዝፈልጦም ሰብ የለን ወላ ሓንቲ ምዚ ኩንነት ክሳ ይብሎም ግን እንታይ ገይሮም ወስድዋ ነብሶም በቃ ናይ ጥልያን ወፃ ጉዳይ ሚኒስተርሲ ደብዳቤ ፅሒፍና ኣሎ ዝኾነ ሰብ ክፅሕፍ ይኽእል እዩ እቲ ኣብቲ ናብቲ ናይ ወፃ ጉዳይ ሚኒስተር ደብዳቤ ግን የንብቦን እዩ ሰምዖኒ ግን ከም ዝሰምዖ ፅልዋ ከምዘለዎም ዲፕሎማሲ ከምዘለዎም ወይ ከምዚ መድረክ ኣብ ኤርትራ መዓት ሓበሬታ መዓት ገል ከምዘለዎ ሓይሊ ከምዘለዎም ገይሮም ክዛረበሎ ናይ ብሓቂ እዩ ሓይሊ ከምኡ ይኮነን ሓይሊ ሓይሊ ጃስ ልብን ቀልብን ናይቲ ህዝቢ ኣብቲ ህዝቢ መሰረት ዘሎ ሓሳብ ሒዝካ መፅኢካ እዚኦም ግን ሓሳብ የብሎም ወላ ሓንቲ ሓሳብ የለን ስለዚ ኣነ ተቲ ገድፎ ቁሩብ ሕፍር ኢሎም ካልእ ዓይነት ክስታይ ተደልዩ መሓሾም ነይሩ ምክንያቱ ከምዚ ክስታ ክገብር ኣይክቅፅል ኣይክእል እታ ኣነ ካልእ እንታይ ክዛረበላ ደልየ ዘለኹ እዚ ካብዚ ናይ ኤርትራ ውፅእ ኢልና እዚኦም ኣምሓሩ ናይ ኣምሓሩ ደረፍቲ ኣለዉ ሕጂ በቃ ለይትን ቀትርን በቃ ሕጂ በዚሑ ዓቕልና ፀይብና ሕማ ብዛዕባ ኤርትራ ዘይደፍ ደርፊ የለን ኮምሽታቶ ዶ ዳህላት ድክዶ ቀሕ ባሓር ዶ ባፅዕዶ ናፊቕናኩም ናፊቕኩም ኣትዋልድ ገልመለገለ እንዳበሉ በቃ ነዚአናኸና ዋልድ እንታይ ሽሙዓት ደርፊ እዩ ሕጂ ሓንቲ ደርፊላ ዝወፀት ናይዚ ተመስገን ገብረ ዝጋብሄር ትብል ደርፊ እያ እዚኣ ክስማዓኩም እየ ናይ ዘይታሽም ክስምዕዋኹም ደጋግሜ ብሞክርን ኣድራሻችናቱ ይባርክልሻልፍያቡንም ልንጠይቅሽ ብዬ ስኩን ደጋግሜ መንጎሳሽትቼ ንስምሳው ብደዊ ስልክሽ ንሰው ንሕና ውስጢ ባዝሒ ተላሊና ማታ በምሽቱ ባላንብራ እዚኣ ሓና ትብል ደርፊያ ተመስገን ገብረ ዝጋብሄር ዝበሃል ኣምሓራይ ግጥምን ዜማን ቴዲ ኣፍሮ ሂብኒ እዩ ዝብል ሕጂታ ግጥምን ዜማን ካዓ ስምዕዋኹም ናይ ካልእ ናይ ሓደ ድማሳሰላ ሓደ ድምፃዊ ቢንያም ሃብቴ ዝበሃል ኣሎ ብእስራኤል ፅሙዋ ትብል ደርፊ ናትኻ ስምዓት ዘበርተ ንኽትሰርሕልና ዘተስእ
زيها ناي بينيام هابتي اتا تموات بلا حجي قديعو اي بحجروس كم زلو زخوني كريديت هابوني باكا تندي افرو قلت من زي ما نسريح يبني زبزلو حجي انتايتي ونعي زغر من زبلو قل مستين مستقرنيا تراي زي كونت اوبسيشن قل بزعبا تقرنيا تقرنيا اب عدوا زلا اب مغلا زلا حد قرا زلا تقرنيا قوان سيتن اب اسمرا زلا اب كرن زلا وي اب حد قيح زلا وي من دفرا زلا تقرنيا والدن حدين تقرنيا تقرنيا حجي زوام حرو نايب حق فغرت اللوم سن منتان بزعبا تقارو دك عمسيو زي دريفهم زي فوتو وي من تقرا يزولو من هزب تقرا يزولو فغري حادم حراي كدرف سمعين فلتني بزعبا بزي اب ارفرا زولو تقرنيا ليتن قترن درفتات جن باقا وايلاليو قليليو ناقبورو جن باقا فقودو باقا تعشمو جن معات بزعبا نهزب تقرنيا زولو فغري تعشمو اب تقرا يزولو تلخان تخنقوكم يا حجي اب زي كسمعكم يا حما حدي تقراوا يمريرون تمو كرو سمعوا خلا حري تقراي بمحرن يايو تسوا دبر بوزح تقرنيا سمعوا تخونو جن قازيوم سمعوهم على دحاني كترقموكم كفتني ለኛ ይወክላሉ አይወክሉም አይወክሉም ጭራስ ቢስ ማንም ሰው እንኳን እነዚህ ዝም ብለው ስታያቸው ከፊታቸው መታነበው ዝም ብለው በሽተኞች መሆናቸው የታመሙ ሰዎች በመድኃኒት ሚኖር ሰዎች መሆናቸው በቀላል መረዳት የሚችለው አንድ አዋቂ ነው የሚል እንደዛ ቢሰልበን ምንም እንደማይመስለን አቃለሁ ግን ያንን ነገር እየሰፋ ሲሄድ ግን ችግር እንዳይኖረው በጣም እንፈራው ምክንያቱም ሞር እየተናናቀ ስትመጣ አስር ጊዜ ሲሰልፍ የፈለገው ትግስተኛ ስትሆን አንድ ጊዜ ሳትሳደባት ቀርምና አንድ በመታወጣት ቃል ፍቅር ልታጣት ይችላል። ኤግዛምፕል ማለት ነው እኔ ላይክ ትግሬም ቢሆን አማራም ቢሆን ኦሮሞም ቢሆን ምንም ነጭም ቢሆን ጥቁር ቢሆን አብርሃ ላይ ዩ አር ስቲፒድ ካለኝ ኦኬ ስቲፒድ ካለኝ መልሱ ምንድነው ይጹ ነው የሚለው ሳንተም ስቲፒድ ለማለት ነው ወይም የሆነ ነገር እንትኑ እኔን ጣልጣል ማድረግ ከፈለገ ደግሞ መደስለት መልሳለኝ ዝም ብሎ እንደነዚህ የሚለፈልፉ ግን አይ ንቀናቸው ዝም ንበል ይባላል ንቀናቸው ዝም ስንል አሁን እየባሰ መጣ ቀደም አንዳንድ ቪዲዮን መጥቀስ እንደሞከርኩት የታባታቸው ይደርሳል ምን ያመጣሉ እንልና ግን ሳስበው እየሰፋ ይመጣልና ፍሬንድ አጣለ እኔ ኤግዛምፕል በጣም ይገርማችሁ ስማቸው መዘዘር አያስፈልገኝምና አይ ሃቭ አ ሎት ኦፍ ቤስት ፍሬንድስ እና እነሱ እንኳን በዚህኛው ሲቹዌሽን አሁን አይ እኔኮ አብርሃም ላይ ሄለን ራሄል ገብረ ማርያም ወለ ማርያም ማቃት ይሄ ሲቹዌሽን ሳይፈጠር ነው እንጂ ይሄን ስለተፈጠረ መራቅ የለብኝም ማለት ነው አንዳንድ ሰዎች በአሁን የኢትዮጵያ ክረን ሲቹዌሽን ላይ አንተ መራቅና ትንሽ አንድ በቃ ላይክ የትግራይ ሰው ማለት እንደ አንድ ነውራማ ምናምን አርገ የመውሰድና ማግለልና ምታያለ ከዛን አልፎ ይሄ ዝም ብሎ ተራ ሰው አንድ ጓደኛዬ ነው ትለው መንገድ አላፊ አግዳሚው እንደዚህ የፈለገው ቢንቀ ምንም ቢልቆ ነገ ያውቀዋል እንትኑ ግን አንድ ሰዎች የአሜሪካን ፕሮፌሽን ማይ ምንቱን ማይትለው ለምሳሌ አንድ መስሪያ ቤት ይጄ በጣም ይገርማችሁ ነገር በጣም ይገርመኝ ማለት ነው ያሳሰበኝ ምን አባታቸው ይደርሳሉ ይሄን የገቨርንመንት ኦፊስ ነውና አበሻ ዛት ሰራለችና የሆነ ቲሸርት በትግርኛ የተጻፈ ጽሑፍ አይተ አሚ ያለች አነበበችውና ተወበላቸው ህዝብን የኛ ህዝብ መግደል አለች አም ሹር እኔ ማናጀር ብጠራላት የገቨርንመንት ኦፊስ ነው እኔ እንደዚህ ለሰርቪስ መጥቼ እንደዚህ ብላኛ ይለች ሞራሊ ነክታኛ ብላት ራይድ አወይ ነው ተባራው ኦፊሱ ጥሩ የመንግስት ኦፊስ ነው እርግጠኛ ነኝ ጥሩ እንደሚከፈላት እኔ አይ ኖ ዘ ሎ አሜሪካን ሎ ሞር ዳን ሄር ምን ሚያህል እኔ አሳዘነችኝ በቃ ትልቅናት ግን ምን ሚያህል ደንቆሮ መሆኗ በቃ ህዝብን አትግደሉ ብላቸው ምናምን አለች ኖ ማን ለማን ገደለ ሲላት እኔ እነዚህ ትግሬዎች እኮ በቃ ኦሮሞ ህዝብ ጨረሱት ያማራ ኦሮሞ አለች ኖ የትግራይ ህዝብ ኦሮሞ ማይገልም አማራ ማይገልም የአማራ ህዝብ የኦሮሞ ህዝብ ትግራይ ማይገልም ማንም ማይገልም አንድ ፖለቲካል ኦርጋናይዜሽን ያደግ ቢሆን የራሱ ከአምስት ፓርቲ ነው ከስድስት ፓርቲ የተቀናጁ የራሱን ወታደር አሉት የራሱን ፖሊስ አሉት ክልሎች የራሳቸው ፖሊስ አላቸው በራሳቸው ይገዳደላሉ ሰሚዑም ወት ሆኖ አብርሃም ላይ ዝባሃዲ ሑጅዚ ከአንታ ይዘሎ ደሃን ሐፈሻው ገረ ከተርጉመልኩሜ በቃ እዚም ነፋጣት በቃ በመድሃኒ ዝወስዱ ገለገለ ዝወስዱ ጽርፉና ግን ንዕቅናዮም ስክን ብልልና ንዕቅናዮም ስክ ተበልና ግን እንዳገደደ ኸይዱ ሕጂ ዋላ ኩሎም ዕርኩተይናስ ኣነፂሎምና
ንዖም ነብረሃለይ ንሄለን ዶንገለ ተጋሩ ዝፈልጦም ኖርኩስ እዚ ኩነታት ሕጂ እዚ ምስ መፀ ግን በቃ ቆርቡን ኣይደልዩን እዩ ዝብል ዘሎ ሕጂ ቆርቡን ኣይደልዩን ሕጂ ከምዚታት ኣብ ናይ መንግስቲ ስራሕ ኣብ ኣሜሪካ ሓንቲ ከይደካ በቃ ነዞም ዘመድካሲ ሰብኣይ ትቕተሉ ኢላትኒ ናይ ኣሜሪካ ናይ ኣሜሪካ ቤት ፅሕፈት ኣብ ታክስ ፔየርስ ኣብ ናይ ኣሜሪካ ሕጂ ቨሪ ስትሪክት ዝኾነ ኮድ ኣለዎ ናይ ታሽም ኮንዳክት ናይ ሲቪል ሰርቫንት ዋላ ንዑ ክሳ ጌራ እንታይ ትብሎላ ንዑ እዚኣ ሰበይቲ ኡ ኣምሓረይተይ ንዑ በቃ እትዮም ሰብኣይ ትቕተሉ ገሌላ ከም ቀታሊ ሰብ ጌራ ንዑ ክሳ ጌራ ቱ ሕጂ እቲ ተነፅሎ እዩ ኣብ ገፁ ክትሪዎ ትኽእሉኹም ኣብ ዩቱብ ኣሎ መዓት ገለም ኣሎ ከምዚ ሕጂ ቁፅሪ ዘይብሉ ቪድዮ እዩ ዘሎ ሕጂ ነዚ ህዝቢ ትግራይ ከምዚ እንዳካላበቱ ከምዚ እንዳበሉ እንዳዋረዱ እንዳፀረፉ ማዕርክ ንዲዚ ስነ ኣእምራዊ ፀቕጥታት ኣብ ተጋሩ ማዕርክ ንዲዚ ዝተነፅሎ ተፈጢሩ ከሎ እንታይ ብለኩም ዘለኹ ግን በቃ ኣብ ንሃና ኣብ ናይ ኤርትራ መፂኦምካ በቃ ፍቅሪ ናፊቕናኩም ክስቶ ናፊቐኪ ደብዳቤ ፀሓፉልና ኮሚሽናቶ ዶ ዳህላክ ዶ ባፅዕ ዶ ጓል ከረን ዶ ጓል ኣስመራ ዶ ገለ እንዳተባሃለ ካለይትን ቀትርን ከዓ ሕጂ ዝኾነ ማሓራይ ብዛዕባ ናይ ኤርትራ ጓንሰይቲ ወይ ናይ ኤርትራ ናይ ኤርትራ ዘሎ ፍቅሪ ዘይገለፀ የለን ዳርጋ ከዓ እቲ ዝገርመካኻ ብትግራይ ዘለዎ ፅልኢ ፅሉብ ትግራይ ዘይገለፀ ደራፋይ ከዓ ዳርጋ የለን እንተ ናይ ትግራይ ኣነ ክነገረኩም ኣብዚ ተኣሽሙ ኣብ ናይ መለስ ሓዘን በቃ ሓዘን ተሳቲፎም ድዮም ኮፍ ኢሎም እንተ ናብቲ ናትናቶም ኦዲንስ ክምለሱ ኮይኖም ምቅሬታ ክሓትት ኣለዉ ኣብ ናይ መለስ ሓዘን ምሃደይ ይቕረ ኢሉ ዳርጋ ዘይሓተተ ደራፋይ የለን ቅሬታ ኣይተሓዙለይ ኣነ ከይደ ከምዚ ገይረ ነረ ምስ ሕወሓት ከምዚ ገይረ ነረ እትዮም ምስ ገና ምስ ሕወሓት ዘለዎ ከዓ ዝኾነ እንታይ የብሎምን ኣብ ዝኾነ ይኹን ነገር ኣዝየሎይትድ ኮይኖም እቲ ናቶም ኬረር ናቶም ሞያ ይመውት እዩ ሕጂ ከምዚ እዩ ዘሎ እቲ ኩነታት እዚ ከምዚ እዩ ዘሎ ሕጂ ናይ ብከምዚ ሕጂ ግን እንታይ ብለኩም ዘለኹ እዚኦም ኣብ ኤርትራ ዘለና ትግርኛ ጉደፎ ኣብ ተጋሩ ርዳእኒዩ ብዙሓት ተጋሩ ኣለዉ ዋላ ሕጂ ዝረእይዎኹም ብማሓርኛ እዩ ዝዛረብ ዘሎ ክመሳሰል ማዓት ኣሎ ዋላ ፅንሑ ወረ ከስማዓኩም እየ ሓንቲ ላ እዚ እዚ ኣብያታ ዘፅንሓኒ እዚኣ ስምዑዋኹም ሕጂ ወይ ደሞ ብመንግስቱ ወይ ብኣስተዳደሩ ጥሩ ኣስተዳደርና እንትዳ ኣላገኘን ብሁሉ ነው የተጎዳው የትግራይ ህዝብ እና በየፌስቡኩ እየገባችሁ ትግራይ እንደዚ የትግራይ እንደዚ የትግራይ እንደዚ ምትሉ ሰዎች እባካችሁ ተው፣ ስለፈጠራችሁ እባካችሁ ተው። እኛ የራሳችን ችግር ይዘን ተቀምጠናል ኦልሬዲ። እና ዝም ብላችሁ የምትንጫጩት ያላችሁ እና ስፔሻሊ ደግሞ የምትሳደቡ ሰዎች አፋችሁ ገደብ ብታረጉለት ይሻላል። ሕጂ ናይዚኣኻ ካልያ ሓንቲ ትግራወቴት ያኻ በቃ በጃኹም ጉደፉና ህዝቢ ትግራይ ከፍ ወይ ዘሎ ህዝቢ ትግራይ ኣይጠዓሞን እቲ ክፍኣቱን ውርዶቱን ሒዙካ ኮፍ ኢሉ እዩ ዘሎ ግን በጃኹም ኣይትፅረፉና በጃኹም ገለ ኣብ ምልማን ኣትያ ማለት ክስታይ ጌራ ሕጂ እንታይ ብለኩም ዘለኹ እቲ ነገር ከምዚዩ እንታይና እታ ዘምፃ ዘለኹ ግን ዳሓና ብዘቅ ባሃል ምስዝተተሓዘ ክንዛረበ ኣለሉ ማዓንቲ ግን እንታይ ብለኩም ዘለኹ ኣስፊሒና የብለኩም ዘለኹ እዞም ኣብ ኤርትራ ዘለዉ ትግርኛ ከምኡ ዝብሉ ዘለዉ ንዓና ፈትዮምና ናፊቆምና ኣይኮኑ እንተ ንዓና ክፈቱ ኮይኖም ቅድም ነቲ ንህና ፍንጫሕ መሰንጋ ዝኾነ ህዝቢ ትግራይ ኣብ ውሽጢ እታ ኢትዮጵያ ትበሃል ሃገር ዘላ ንዕኡ እንተክገብሩሎም ንዕኡ ከይክበሩ ንዓና ከክብሩ ይክእሉን እዮም ንዕኡ ከይፈተው ንዓና ክፈቱ ይክእሉን እዮም ኩሉ ዝገብርዎ ዘለዉ ገለ ዝገብሮ ዘሎ ካ እንታይ ተፈላለካ ገዛ እዩ ናይ ብሓቂ ሕወሓት ድዩ ዋላ ገለ ተጋርህ ኣለዉ ናቶም መሳርሒ ኮይኖም ኣይግልሶም በቃ ኣምሓራይ ገበለ ይበሎም ኣምሓራይ ቁጥቁጦም ዋላ ኣጎንቢሑ ይድፈሮም እንታይ ይብሎም ብዙሓት ተጋርህ ኣለዉ በቃ ኣምሓራይ ተቀተለንስ ከምዚ ናይ ምስልምና መንግስተ ሰማይ ክኸይደ ኣምሓራይ ተቀተለኒ ከዓ በቃ መንግስተ ሰማይ ክኸይደ ዓይነት ተኣሽሙ እዩ ዘሎ ሕጂ ኣብ ገሊኦም ክንዛረበልና ግን እዚ ኣብ ኤርትራ ዘሎ ትግራዋይ ወይ ትግርኛ ግን ነዚ ከምዚ ናይ ኣምሓሩ ተኣሽሙ ግን ነቕሒ ክጥምተሉ ዝኾነ ሰብ ዝኾነ ኣምሓራይ
نتغراواي وين اب تغرينيا انا تغرينيا حزبي اب تغراي زولو حزبي زخونه فقري زخونه حاليوت زخونه يكون نغر ارقي يفلتني نعقتن صلن زولو اب تغرينيا زولو تغراواي حزبي اب ايتيوبيا زولو اب تغراي زولو كن طغلي مولون ازي زخونه يكون سب حجي نحنا فابريكيت ايكونال اب فيسبوك اتيو اب سوشيال ميديا اتيو بقى كم زي فيديو هات قطر زي مولي مزعبا تغراي مزكساين زولو سلازي انت نزينا ازنا هناسب قلنا انا امحاري زخونة فقرية بولون زخونة قلي بولون اتي محاراي كا قنال على وينتنا زي تقبلي تلاقيناي تلاقيناي انت نزيو ام نزي تقرأي ام كساي ام نتي اب تقرينيا نتي تقرأي اب تقرأي تسلين انت نعون عقنالو نعاناي نعقنا نعاناي تلاقنالو نحنا اين فعلا لنا حد هزبنا بحنسابنا نواقوم نيرنا بحنسابنا نيرنا انت قلنا انت حبلكم كنزار ولهم للمعاتي زخونة سبكازهم علوا من يوم حرام عكور زل حسوم تجروا له نحو حتى بالاديوم وين أجل له زبوان أبو حلو السهم كان يتهز بتجري يتهز بزح نزيهم كم يوم زواروا له زل له حزبي ويك سحقوا له زل له حزبها زو كل يكون سلازي انت قبل لكم نتي نحنا نأتي حزب مبري نأتي يوم بقى أم حرام تقتل الناس وبغيو مسوح شن الناس بلو سوات الناس قدايو جيل نحنا تهزب تجري جيل بقى نحنا تعشمي مزخون يقول نزل بس لس بزنا يا محرا درفتي بس جل جل كتنك الله زخون درافين نحنا زخون يقول نجر كام سام حرايني وين يا محرا تعشم لي خبر تفتي إنه خمس يوم كل تراب يزب بحاله خلاي نحنا بتر انت خم قبر لنا بتر خن كام ولنا الساعة تعشمو عبدنا إلهم عن ترس نحنا عتو اوكي انا لو ما عتر السنه تفولت له حوحات مسارح لسياس افورك مهانو تبلا رستي يزلاتنا نزي ارستي كندالو مالسي هندبت يا درجا زخت معلت تمالي مشت داليا سيزدال هو غن زي زي ثلاثه نجرات ري ثلاثه نجرات حدي ذا زي هداسي إثيوبيا زبلالو منيو تسب عيد فولتوني ها زي أبهورنا أفريقيا تبهلالا قد محجي أب عايقا فورم هداسي إثيوبيا يلو قيلة تصحيفون يوروبا أنا حجي ها أبهورنا أفريقيا تصحيفون لو مني زهد هداسي إثيوبيا أخطوالتا يتعونا تحبي تصحف زلو شموديو قد ملس هزي انتا خنو بلاي نغل ناقل اتو تتصحيف زلو بزعبانا كم زي كنزارو ولنا ولا حنت مهم زعبا إثيوبيا ما نت حدا نسول ما نعطي كلا إدما أبزا جازيت أوين بكان أنا تسبب بندو تسجع تيني عدو إثيوبيا زبتها تندو قل قل إلى خات أنا وين كاوت يا ما نتيو بجو كوازي ناي إثيوبيا ناي وتسع قداي مينيسر إثيوبيا أبز ناي كس أتا كونسل سكيريت كونسل زناي بيت مخرج أتا أبال كتكوني حجي أنا خلطة عمت ما نتيو ناي أفريقيا رجال وزبت ناي أفريقيا تيني تصدها كونسول من لاتين أمريكا نيشيا نهجرات أفريقيا نهجرات أوروبا نتن فيتو زيبلن بهم يزرقح جي نتن أفريقيا بوتها نهجرات أفريقيا ببترا ببترا خا حجي إثيوبيا بتحوا قصة حزات تونا مالتي كم عبتنا أفريقيا تعشون مديل غير كحات رغم مالتي حجي بهم بتحوا نتايز بلا لوبتي وعن مسيلو زي حجي بقاتي زي منقسي إثيوبيا سي بقا نتي ኤርትራ ነዚ አብ ልዕሊ አተገብረ እገዳ ተፍርሶ ስለዘላ ወይ ትጥሕሶ ስለዘላ ሲ እቲ ሴኩሪቲ ካንስል ልኡኽ ሰዲዱ አብ ኤርትራን ክምርምርሲ ኢትዮጵያ ብዝገበሮቶ ፃዕርን ብዝገበሮቶ ጎስጓስን ሲ ሓደ ልኡኽ ነዚ ነገር ከፃሪ ናብ ኤርትራ ክኸይድ እዩ ዝብል መግለፂ ውፅኢት ናይ ኢትዮጵያ ወፃ ጉዳይ ሚኒስትር ሕጂ ንዑኻ ሕጂ ነዘን ሰለስተ ምስራ ክወነ ነዛ መደብ ኣዳሊና ምክንያቱ ክንምልሶ ኣለና ሕጂ አብዚ ሰለስቲ እዩ የለኩም ዘሎ ኹንታ እዩ ናይ ባሓቂ ኢትዮጵያ ድያ እገዳን ኤርትራ ግቢናትላ ወይ ህግደፍ እዩ ወይ ኣጋዜንሲን ኢትዮጵያ ብትናሉ ድዩ ኣይብትናን ወይ እንታይ እዩ ዝነገር ኢና ሕጂ ክሳ ክንገብሮ ብሓፂሩ ሲ እቲ ክንዛረበሉ ንደሊ ዘለና ሕጂ እንታይ ሓንቲ ክነብረኩም ቅድም ንቅዳድም ዕላማ ኢስያስ እንታይ እዩ ንሓደ ሰብ በቃ ተጻራሪ ክትብሎ ወይ ገለ ገለ ክትብሎ ክንካስ እንታይ ተሓሳባት ኢኻ ክትገብሮ ዘለካ ሕጂ እንታይ ህወሓት ደሊ እንታይ ህግደፍ ደሊ ወይ ኢሳያስ ኣፈወርቂ ደሊ ኢሳያስ ኣፈወርቂ እንታይ ደሊ መሲሉኩም ሓንቲ ኣህዳዊት ኤርትራ
ኤርትራ በቃ ጥርንፍቲ ዝጫዓተ ብሄራት ኣብ ኤርትራ ዘሎ ተጨፋሊቑ ገለ ኮይኑ ሓደ ኤርትራዊ መንነት ክፈጠር እዩ ንዑ ክፈጠር ከዓ ነቲ ናይ ትግርኛ ሃገራዊ መንነት ከጥፍኦ ኣለዎ ከጥፍኦ ምሰጥፍኦ ጥራይ ሓድሽ መንነት ኣብ ልዕሊ ክፈጠር ዝኽእል ምክንያቱ ኣብ ኤርትራ ሃገራዊ መንነት ኣሎ ናይ ትግርኛ ሃገራዊ መንነት ኣሎ ናይ ኤርትራ ዝበሃል ሃገራዊ መንነት የለን ናይ ትሸዓተ ብሄራት ዝበሃል እንትን ሸሞንተ ናይ ኤርትራ ብሄራት ቀቢላታትን እንዳታትን እዮም ብደረጃ ሃገር ዝበፅሐ ውዳብ የብለና ሕጂ ነዚ ከፍረስ ደልዩ ሕወሓት ክንታይ ደልዩ እንታይ ተበጊሱ ነይሩ በቃ መሰር ርእሶ ውሳኒ ህዝቢ ትግራይ ከረጋግፅ ህዝቢ ትግራይ ሲ ከም ድላይ እዩ ተደልዩ ብኢትዮጵያ ክፀንሕ ተደልዩ ካብ ኢትዮጵያ ክወፅእ ተደልዩ ድላይ ይኸውን ባዕፅኡ ክውስን ከዓ ናይ ሕወሓት ክኣጋደ ነይሩ ሕጂ ኢሳያስ ካብ መጀመርቱ ካብታ መዓልቲ ክብገፅ ከሉ ሕወሓት ዝኾነ ትግርኛ ዝዛረብ ሰብ ትግራዋ እዩ እዚ ናይ መን ይወስ ናቲ ኤርትራ ናይ ኤርትራውን ናይ በዓል ወልዳብ ዝኾነ ትግርኛ ዝዛረብ ሰብ እዚ ኤርትራዊ ዝብል ንዑ ባሕፂ ወሲሉ ሕጂ ኢሳያስ ከዓ ነቲ ንፃሪ ዕላሙ ካብ መጀመርታ ነዚኣ ተቃዊሙ ካብ መጀመርቱ መሰርሰ ውሳኔ ደጊቡ ይፈለጠን እዩ ህግደፍ ወይ ኢሳያስ ኩሉ ግዜ ኣንፃር መሰርሰ ውሳኔ ህዝቢ ትግራይ ኣንፃር መሰርሰ ውሳኔ ህዝቢ ማሓራ ኣንፃር መሰ ውሳኔ ህዝቢ ኦሮሞ ዝኾነ ይኹን ነገር መሰርሰ ውሳኔ ኣብ መሰርሰ ውሳኔ ናይ ህዝብታት ኢሳያስ ኣሚኑ ኣይፈልጥን እዩ በቃ ሕጂ ኣሚኑ ይፈልጥን እዩ ኣብዚ ኔሽን ስቴት ዝበሃል ኣብ መግዛእታዊ ውዕላ ተፈጥረ ኣብኡ እዩ ዝኣምን ኢሳያስ ሕጂ እዚኦም ሕወሓት ድማ ፌደራሊዝም ገለ ክሳ ክብሉ ነይሮም እንታሽሙ ገሩ ማለት እዩ ሕጂ እዚአን ዕላሞም እዚአን ክልትየ እንታሽሙ ሕጂ ኢሳያስ ዋላ መሰረሰ ውሳኔ ህዝቢ ኦሮሞ ይንፀግ መሰረሰ ውሳኔ ህዝቢ ማሓራ ይንፀግ ናይ ትግራይ ግን ፍሉዩ ንኢሳያስ ናይ ሕቶ ትግራይ ግን ፍሉዩ ንኢሳያስ ምክንያቱ ትግራይ እቲ ናይ ትግርኛ ኣብ ኤርትራ ናይ ትግርኛ ናሽናሊዝም ወይ ናይ ትግርኛ ሃገራውነት እንዳጥፎ ኣብ ትግራይ ሓድሽ ናይ ትግርኛ ናሽናሊዝም ምፍጣር ምዕባይ ማለት ነዚኣ ናይ ኤርትራ ትሸዓተ ብሄራት ሓደጋ እዩ ናይ ሞትን ሕተን ሕቶ እዩ እዚኣ ትግራይ ትበሃል ክልል ትግራይ ትበሃል ነዛ ናይ ትሸዓተ ብሄራት ኤርትራ እንታይ እያ ስግኣት እያ ብጣዕሚ ስግኣት እያ ምክንያቱ እዚ ኤርትራ ትሸዓተ ብሄራት እቲ ናይ ትግርኛ ሃገራዊ መንነት ኣብ ኤርትራ ከየጥፋኻ ወይ ንዑ ከየዳኸምካ ሓድሽ ኤርትራ ሃገራዊ መንነት ክትፈጥር ኣይትኽእል እዚ ኩሉ ብኤርትራ ዘሎ ትግርኛ እንታይ ዝርዶ እዚ ኤርትራውነት ማለት ናይ ኣባሓጉ ናይ ኣባሓጉ እምበረ ናይ ቀቢላ ናይ እንዳኹም ተሰሚዑዎ ይፈለጥን እዩ ብሓፂሩ ኣብ ሜዳ ከለና ሪፓኬጅም ገይሮሞ ወይ ነቲ ናይ ትግርኛ ሃገራዊ መንነት ኤርትራዊ ሃገራዊ መንነት ኢሎም ኣረድኦሞ ነተሰብ ሕጂ ኤርትራውነት ናይ ኣቦ ናይ ኣባሓጉ ናይ ጥንቲ ኮይኑ ይስምዑ ዝኾነ ትግርኛ ድሕሪ በብቕርብግን እንታይ እንዳገበሩ ዝናትካ ናይ ኣባሓጉካ ኮ ካብዞም ትሸዓተ ብሄራስ ናይ ሓደ ብሄር እዩ እዛ ሃገር ናይ ትሸዓተ ብሄራት እያ ገለገለ እንዳገበሩ እንዳ በብቕሩ ክሳይ እንዳገበሩ ተኸገብሮ ይፈትኑ ኣለዉ ኩሉ ሙሉእ ተቆፃፂሮም ከዓ በቃ መሬቱ ሕዲጎም ገለ ገይሮም ብቁ ሕዲጎም ድሞፁ ሕዲጎም ከዓ ናብ ባልያ ቀይሮም ከዓ እንተኸገብሮ ይፍትኑ ኣለዉ በቃ ከምዚ ጥሒንካ ሳቢርካ ሓድሽ መነት ትፈጥርካ ከምኡ ይፍትኑ ኣለዉ ሕጂ ከምኡ እንዳገበሩ ከለዉ ኣብቲ ጎኖም ካልእ ናይ ትግርኛ ሃገር ትግርኛ ዝቋንቋ ናይ ትግርኛ ፊደል ናይ ትግርኛ ታሪክ ዘለዋ ካል ሃገር ክስጠር ኮይና እንታይ ነዛ ኤርትራ ሓደጋ እዩ ብጣዕሚ ሓደጋ እዩ ሕጂ እዚኣ እታ ግጭት እዚኣ ኣብ መንጎ ህግደፍን ወይ ኣብ መንጎ ኢሳያስ ኣፈወርቅን ሕወሓት ሕጂ ኢሳያስ ነዚኣ ክገብር ግን ኣይመርገ ምረቃ ይኮይኑ በቲ ሓደ ግን ንሕወሓት ደልዎ ምክንያቱ ደርጊ ክዳኽመሉ ስለዝኽእል በቲ ሓደ ወን ከዓ ንሕወሓት ክሪኦ ድልን እዩ ምክንያቱ መሰረሰ ውሳኔ ወይ ናይ ትግራይ ስለዝመፅእ ሕጂ ኣብዚ ንኢሳያስ እቲ ምቅርቃር ነሩ ከምዚ ዝበኩም ሕጂ በፂኡ እንታይ ኸም ማለት እዩ እዚ ኣንፃር መሰረሰ ውሳኔ ህዝቢ ትግራይ ኩሉ ግዜ ይሰርሕ ነይሩ ከም መጀመርቱ ተቐቢልዎ ይፈልጥን ዝኾነ ናይ ሕወሓት መራሕካ ፈልጥ እዩ ኣብ ኣፎም ይነግሮም ኣብ ክሳ ይገብሮም ድሕሪኡ ከምኡ እንዳበለ እዚ ተይሰዓታት እዚ ኣብ ምውዳእ ናይ ዝሕሉ ኩናት ደርጊ ክዳኸም ገለ ክዳኸም ዝጀመረ ሙሉ እቲ ናይ ሚዛን ሓይሊ ምስ ተቀየረ ናብ ሰውራ ኤርትራ ናብ ሕወሓትን ኣብ ዝባ ጉማር ምስ ዛዘየ እንታይ መፅኡ እዚ ናይ ደርጊ ምውዳቁ ኢሚነንት ምዃኑ ምስ ተፈልጠ እንታይ መፅኡ እዚኦም እዚ ትግራይ ሓራ ወፅያ ትግራይ ሙሉእ ምሉ ኣብ ትሕቲ ሕወሓት ኣትያ እዚ ደርጊ ብመሬት ዝነበሮ ርክብ ኤርትራ ተቋሪፁ ምንታይ ኮይኑ ብዓሰብ ብባሕሪ ባፃጥራ ኮይኑ ማለት እዩ ድሕሪኡ ንሕና ከዓ ከይናካ ባፅዕ ምስ ቆረፅናይ ከዓ ኩሉ ሙሉእ ብምሉእ ብመሬትን ብባሕርን
مس إرتراد نورور كم تقولي تسوي بنفاري ترى هم صحون كوي حد حرز مسكونة أنت هنيرو نحو واحد بقى أتغيروس بقى ن إثيوبيا خيدو ن أديس أبابا ستان حيزو من قصة قوم إساس ما عاد يسرح له نحو واحد ما عاد يتسرعوت تقول نحو واحد إليت ما راح تتسامعه تسرعوت نحو واحد كأم بيلو أين غيرني نايم أين غيرني نايلو مع تقامر ينيرو بخندا يقال لك العاتيو حجيب زي أتها تمزت عباش شق خبزي جمرت خند شكره ما يروح ما يتقرأي ما راجو كالي أمارات نيرو شعو أو إلي هفز بحال ناي أورومو ودب نيرو نتو أورومو يحيلوم ديم قال لك يرو بمن تخمت نيرو سي أدي سابا حزان يرو سو أدي سابا متيو من قصق فتر نيرو حو واحد كابك أوي نعو تتحيزو وي كوم خبر نيرو وي كأكل عينت كستخدبر نيرو مهناتو أبي سابا خيدو سلطان حزو سلطان مسحزي إيسي أسكاتي تغي مولو مالاتي سلطان مسحزي نيرترال على ونت نقلي قلي قيرو قلي قيرو خلو نقر نتيا هزب تقرأي حدي قدفو مالاتي كلو مسحزي مسقبر إيسي أسكاتي لو أو بكا كلو رخينا لنا حجينا توام حاو سلطان ركوبي لو مسكو مسمى تخاد نتاي متي مالاتي أتي بأسن قلن كما تجميرو أنا بحكة جنب يبلكم ذل لهم تاني رخام مجي مرتو يبلكم ذل رخام مجي مرتو زي كم زين عم نسي حد نعم نت أنا نبل عبنا تبلكم ذل لهو شو مون تحوات على أنا نبل مون تحوات أنت عبوينا دي موتهم تيوم أربعة تحوات نتيوم أربعة زور الشيء من الكتوكم ني خيدو بلو بقى من الكتوكم ني عبز خيد موتهم لو تيوم أربعة حراي لهم تخيدهم ناتون حماقي تدي كوينو جن مثلنا إن إحنا حمور رسيلهم كبيت فرديهم خالص قباب بيت فرد غيدهم كم بتو ويناتيهم كردوهم يمز قباب أزيهم نحو واحد جنب كاز بحري ملكتوكم زي قلي ملكتوكم أبزي هاجر قلي خيدي لهم سوم كا أكند ويناتي أبير ترازول له زبيت كرني خردوس فتون إحنا خمتينا وي زي أنا زه هاجر زي بحري زي معريز بتصحنا إحنا خا دكبات هنا أبزي بتشن دحقن دابادي قلي دي وقلي لهم زغول يكون نقدر ما سمعتهم قوي دلين بقى إيشاس هم الكتوكم لي لهم حرا لهم كقريفهم ملوخين قريفهم ملوخا خيدهم أم دا أرمو عدم حرا أم زي مريتهم كيدهم كم حاضر خيدهم بحد شروز جزء أتقوين لما جزء بعد أن جزء أتيهم زلهم زلهم بعد أن جزء أتقوين لما أرمو دي محرا نبي حسود وهدي دو بعدين دو جلز بحالو فيك جل أمم تعبوا بجميرو كم جرام أب تأتيهم مالتي أب تخيل أتيهم مالتي تخيل زي وتس تخيل شعو نزخو لو خبر كل قلنا من ينيرو نعيهم مسرع وينهم لي سياس كاتا كل ناس دلي خاوهم كاتا يروا رخيبا سوم تاع رخيبا كل حنتي زرخبو نغير لي سياس تاع زرخوا نغير تاع دلي نغير خاوهم رخيبا لا لا ويت ارترا تبحال منغسي يفلي طوملو غله لي طوملو غله لي طوملو سوم كاتا رخيبا نبار زي كل نغير رخيبا حزب تكراي كاتا يروا بقى تقوام تصحيفو كل تكراي قويمو غله قويمو دحريو ناي قدنيو السوغات هاد تسأل أنا جرك أنت أي بقى إيشياس تروب وسو سلسلة زغونة بقى نقول له حزو ولا نتيا كم جو مرتوز بقى تي سنترالايزد ينيروت من أي منقسم إثيوبيا تي فدرال حاجة منقسم بجبو تتغيري فلتني سقاب حج بجبو تتغيري فلتني ما تقولوا بتقال نيرو مجن عب عد جرات ناتو مرح مريت وما يفوت ولا عقل مريت وما يفوت يعني متي قامسي تتغيري فلتني قل إذا هزقنت سلطة عفت راي أقوله تيبو أتهم تصحفون كسر ذا اللوا أتهم تصحبك أتاس chapter 30 جاتن أتي أقام قا تمسرة فيدراليزم ونسو خطف اللوا حجي إذا أسفلتي عب تقرأيسي تقرني أي زاربي حزب تقرأيس كاب حجي بمحارني أي زغد زولو ولا نحو واحد مرة حسس أمحارني كباب جيزي درجي كباب جيزي هاي السلاسي نمجم مرتا جيزي أب جيزي حو حتى جو أصبح فيه أب جيزي قل لكي وحجي إذي فلتي هكي دفقن أنت هاي بيجي نيرو نعم حانيغو إتا تقرأيسي بحلا من النساء تفي أنت هتكون هم حريتي أتنا يا محرا بحلي نخط أنتون تايجيو نخومي كل نيرو معناتو تقرأي كي تفيت من النساء بحلا كي تفي أنت هتكون هاي كنيو إذا إرترات بحرنا جعات بيهرات كتفتر هاي تخلنا كتفتر سزي تخلق أنت هنقبرم نيرو كدوفهم نيرو كدوفو خاصم كحرائي لهم دفو مناتو هي غندر قوس لم قوس ليرايوا كتلمع معاتها
ኦሮሞ ዘሎ ዋቡን ማዓት ኣሽምያ ኢትዮጵያ ሃብታምያ ኢትዮጵያ ማዓት ሸውዓተ ሸሞንተ ሩባ ኣለዋ ኣባይ ኒል ዝበሃሎ ገለ ከምዚ ዝበሃሎ ነገር ኣለዋ ተባሂልካ ማዓት ፋንታሲ ምክንያቱ እቲ ናይ ሕወሓት ሓንጎል እንተኣሽም እዩ ከምዝወቅኹም እዩ ናይ ብሓቂ ደሕፍር ነገር እዩ ክነብረኩም እቲ ዝሃብተመ ቦታ እዚ ሕጂ ኤርትራ ዝበሃል ዘሎ እዚ ትግራይ ዘሎ ቦታ እቲ ዝሃብቲ ሃብቲ ዘሎ ሃብቲ ሲዩስ እዩ ብቆፅሊ ስለ ዘለዋ ሩባ ስለ ዘለዋ ዝሃብተመት ሃገር ኣብ ዓለም ሓንቲ የላን ከም ኮንጎ ከም ኮንጎ ዘለዋ ማዓድን ከም ኮንጎ ቀጠልያ ከም ኮንጎ ሓምላይ ወይ ከም ደቡብ ሱዳን ዝሕረስ ዘለዋ መሬት ወይ ከም ሱዳን ዝሕረስን ሩባታትን ዘለዋ ዓዲ የለን ከም ሱዳንን ከም ኮንጎን ዝደኪን ታዕሽሙን የለን ደቡብ ኮርያ ድያ ጃፓን ከዓ ወይ ሲንጋፖር ከዓ ዋላ ዝሕረስ መሬት የብላ ዋላ እስራኤል ዝሕረስ መሬት የብላ ዋላ ዱባይ ዝሕረስ መሬት የብላ ኣብ ገማግም ባሕርን ኣብ ባህልን ስርዓት ኣምራታሰብ ዝብሎን ከዓ የበፅሐ ሕጂ ትግራይ ከዓ በቃ እዚ ፋክተር ክህብትማ ትግራይ ዳሕዋል ኣብዛ ኤርትራ ኣብ ገማግም ባሕርላ እንታይ ኣላ እቲ ስርዓተ ክብርታት ከ ኣለዋ እቲ ሎኬሽን ኣለዋ እቲ ስርዓተ ክብርታት ከ ኣለዋ እቲ ትካል ናይ ምዕቋም ባህላዊ ዓቅም ኣለዋ ግን ንሕወሓት ግን ትግራይ እንታይ እያ ድኻ ድኻ መደክደክወል ሓንቲ እንታይ ዘይብላ እያ ምክንያቱ እንታይ ንሕወሓት ሃብቲ ቆፅሊ እዩ ሃብቲ ሩባ እዩ ነዚ ከዓ መን እዩ ቆፀሊ ከዓ ሃብታም ሃብቲ ናይ ኢትዮጵያ ለይትን ቀትር ንዛረብ ከመን እዩ ኢሳያስ እቲ ኢሳያስ ዝብሉ ኢካ ተኣሽሙ ድሕሪዩ እንታይ ገይርዎ ኢሳያስ ናይ ኮንትሮባንዳ ኩባንያታት ኮኑ ባዶ ሸዓተ ዝበሃል ብኣቃቂሒ ባሕሪ ዝበሃል ልክዕ እታ ኢሳያስ ዝገበረ ካ እሶም ካ ከምኡ ገይሮም ከዓ ናይ ኮንትሮባንዳ ኩባንያታት ኣቂሙ ሕጂ ኢፈርት ዝበሃል ጉናዶ ገለዶ ገለ ዝበሃል በቂ ኣታዊኡ ወፃኢኡ ዘይፍለጥ ናይ ልክዕ ኮፒያ እታ ኣብታ ኣብ ኤርትራ ትግበር እያ እታ ኣብ ትግራይ ትግበር ኮፒ ከዓ እሱካ ኣካውንተብል ዘይኮኑ ከዓ ናይ ኮንትሮባንድ ገለ ክስተኮይኖም ንሪኦም ነርማ ምሳና ሰርሑ ነሮም ኣብቲ ሰዓታት በዓል ሜጋዶ በዓል ጉናዶ በዓል ገለ ኩሎም ዝበሃሉ ኣብኡ ኣትዮም ከዓ ምስኦም ከዓ ኣብቲ ናይ ኮንትሮባንድ ካ ህሊ ክኣትዮም ከምዚ ናይ ኤርትራ ኢትዮጵያ ናይ ቁጠባ ባእሲ ነይርዎን ገለ ብሎ ሃይነበረ በቃ እቲ ብስየ ብርሃ ዝምራሐን ብሓጎስ ክሻ ዝምራሐን ብክልተ ደቂ ተንቤን እቲ ሓጎስ ክሻ ናይዚ ናይ ግደፍ ናይ ትካላት ሓላፊ እዩ እቲ ከዓ ሽዑ እቲ ስየ ብርሃ ናይ ይፈረት ሓላፊ ነይሩ ኣብዚኦም እዩ ነይሩ እቲ ባእሲ ኣብዚኦም ከዓ ነይሩ ተኣሽሙ ገብሩ ነይሮም ክሳኹን ነይሮም ግን ኣብ ገይሩ ኣብቲ ጌምናቶም እትይዎም ምክንያቱ እቲ ባዶ ሸዓተ እቲ መንግስቲ ኤርትራ በዓል እትኦም ሚኒስትራቶም ካቢነቶም ናይ ቀደም ሓለፍቲ እንታይ ገብርሎ ይፈልጥዎን እዮም ምክንያቱ እቲ ናይ ግደፍ ቀጥታ ምስ ኢሳያስ መርካብ መንግስቲ ይኮኑ ናይ ኮንትሮባንድ ይባሓፀዩ እቲ ናይ ሕወሓትካ ኮም እዩ ሕጂ ኣብቲ ናቱ እሱ ዝፈጠሮ ገይሮም ከዓ እንታይ ኮይኖም ማለት እዩ እዚ መፅኢት ነገር ሕጂ ስ ኣብለኩም ዘለኹ ሕወሓት ከምዚ ዩስፉል ኢዴት ናይ ሂግደፍ ዩስፉል ኢዴት እዚ ትግራይ ክጠፍኣሉ ደልያ ንትግራይ ዘጥፍኣ ዘሎ ሕጂ ብኢትዮጵያ እትዩ ባህላ ምንነታ ታሪካ ዝኾነ ይኹን ነገር ዝገብር ዘሎ መን ሕወሓት እዩ ኣጋዝያን ኣይኮነን እዚ ቀይሕ ባሕሪ ይምልከተኩምኒ እዚ ናይ ኤርትራ መሬት ይምልከተኩምኒ ከምዚ ኮንኩምን ወፃተኛታት ይኹም ኢሉ ነዚ ኩሉ ዜግነት ከሊኡ ነዚ ኩሉ ትግርኛ ትግራዋይ ኣብ ኤርትራ ነበረ ክስጎቡን ገለ ክኾን ከሎ ኩሉ ተሓባብሮ መን እዮም ንሶም ከዓ በቃ እሱ ከምኡ ገይሩ ኢሎም እሶም ከዓ ነዚ ኩሉ ትግርኛ ኣብ ኢትዮጵያ ነበረ ትግራዋይ ከዓ እንታይ ገይሩ ናይ ኤርትራ ትግርኛ ከዓ እንታይ ገይሮሞ ጥሪ ዞም ገለ መለ ገይሮም ከዓ እሶም ኣትዮም ኣብቲ ናቱ ጌም ዝኣተዎ ናቱ መሳርሒ ዝኾኑ እንታይ ምክንያቱ ከምዚ ዝብለኩም ዘለዎ እቲ ህግደፍ ረብሓ ኣለዎ እንታይ ክኸውን ኣብቲ እቲ ተዕላሙ ረስዑ ተዕላሙ ነታ ኤርትራ ክትምስረት ኣብ መንጎ ኤርትራ ዘሎ ትግርኛን ኣብ ትግራይ ዘሎ ትግርኛን ቅራሕ እንቲ ክፍጠር ኣለዎ ባእሲ ክፍጠር ኣለዎ ኣብዛካ ቀንዲ መሳርሒ ናቱ ከዓ መን እዩ ሕወሓት እዩ ኣጋዝያን ኣይኮነን ኣጋዝያን ንክልቲኡ ህዝቢ እንተ ከገብር ይፅዕር ኣሎ ሓደ ክገብር ሓደ ክመለስ እቲ ሕወሓት እዩ ሕጂ ልክዕ ኣብቲ ናይ ጌም ናይ ዩስፉል ኢዴት ኮይኑ እንታይ ዝገብር ዘሎ ዝሰርሕ ዘሎ ሕጂ እንታይእታ ናይ ብሓቂ እዚ ግን ኣብቲ ንሕና ክንመፀልኩም እየ ድሕሪኡ ከመይብሓፂሩ እቲ ለቨል ኦፍ ናይ ድንቁርና እንታይ ክኾናሉ እቲ ስትራቴጂክ ሶርት ኦፍ ማይንድ ዝበሃል ነገር የለን ህግረፍ ኢሳያስ እንታይ ይብፃው ዘሎ እንታይ ካሃርም ደልዩ እቲ ዕላሙ ስምፅሉ እዩ ሕጂ ክንዲ ብዛዕባ ነቲ ዕላሙ በቃ ህግደፍ መሰር ኢሳያስ ኣፈወርቂ መሰረሰ ውሳኒ ህዝቢ ትግራይ ኣይድግፍኒ ኣንፃር መሰረሰ ውሳኒና እዩ ኣንፃር ፌደራሊዝም ዝብል ፋሽስታዊ እዩ ናይ ብርዥዋ እዩ ትምክሕተኛ እዩ
ጽቢቢ እንዳተባለ እንታይመትዩ ማ ምስኡ ዝተኣሳሰር ምስምጉ ዘይብሉ ነገር ዘይብሉ ነገር እዩ ባልዕሉ ኩሉካ ኢትዮጵያ ክብትን እቲ ናይ ባሓቂ ኢሳያስ ኢትዮጵያ ሓንቲ ኹን ፌደራሊዝም ፈሪሱ ዩኒተር ሃገር ይደሊ ዘሎ እምበረ ኢትዮጵያ ክትብትን ኣይኮነ ኢትዮጵያ ንከይትብትን ልዕሊ ኢሳያስ ልዕሊ 4 ዓመት ዝሰርሐ የለን ምኳን ኣብዮ እምበረ ኦነግ ንህወሓታት እዩ ንኢፒኣርፒ ንእዚኦም ማቲ ተኣሽሙ ዘሎ ኣብና ኢትዮጵያ ሓንቲ ኢትዮጵያ ዝኣሙ ንዖም እዩ ኢሳያስ ክሕይልን ክሳኮን ደልዩ ነይሩ ንዖም ክሕይልን ገለ ነቶም ኢትዮጵያ ሓንቲ ኢትዮጵያ ዝብሉ እዩ ንደሊ ነይሩ ግን ምኳን ኣብየ ሞ ዓበዩ ንሕወሓት ክዓቢድ ሕወሓት ክሕይል ህግረፍ ደሊ ይፈልጥኒ ነይሩ ክሕጉዞ ይደሊ ነይሩ ምክንያቱ ብሄራዊ ሕቶ ስለ ዘለዎ ምክንያቱ እቲ ብሄራዊ ሕቶ ኢሳያስ ንኢትዮጵያ ክብትና እዩ ንኢትዮጵያ ክብትና ስለዝኮነ ኣንፃርቲ ብሄራዊ ሕቶታት ኣብ ኢትዮጵያ ዘሎ እዩ ሕጂ ግን እንታይ ኮይኑ ሓሶት ምዝራብ ብሓሶት እቲ ሓሶት ሓሶት ግን ንመን ሃሲብዎ ንህዝቢ ትግራይ ንሕወሓት ሃሲብዎ እንበር ካብ መጀመርታ እንታይ ብለኩም ዘለኹ ነዚ ህዝቢ ትግርኛ ዘሎ ኢዚሊ እተኣሽሙ ክብደሉ ምክንያቱ ንህዝቢ ኤርትራ እቲ ኤርትራ ኣብ ኤርትራ ዘሎ ትግርኛ ኢትዮጵያ ተትበቲና ፅቡቅ ናቱ ረባሓዩ በቃ ኢትዮጵያ ትፋሕተኢና ፋሕ ትበል ከምዚ ክተኣሽሙ ይኮነን እዚ ትግራይ ናናዩናና ብፃሕና እዚ ተኣሽሙና ክስታይና ሕጂስ እዚ ሕጂስ ረብሒ ነይሩ ሕጂ ግን እቲ ናይ ህግደፍ ናይ ኢሳያስ ኣፈወርቂ ኣይዲዮሎጂ ሒዙ ዝኸይ ዘሎ መን ሕወሓት እዩ ሕጂ ሕጂ እሱ እቲ ሓደ የብለኩም ዘለኹ ድሕሪ ዩ እዚ እንታይታት መፅ እዚ ዝዓንቶ ዝበኩም እዚ ናይ የን ኢሳያስ እንተ ንህዝቢ ኤርትራ ክሕዞ ኮይኑ ስልጣኑ ቀዋሚ ክገብሮቲ ኮይኑ ምክንያት ክገብር ኣለዎ ናቱ ለጂትመሲ ክገብር ምክንያት ክፈጥር ኣለዎ እቲ ሓንቲ ምክንያት ዝገበረ እንታይያ ኣሜሪካ ክትወረኩም እያ ብኩርኩራ ወያነ ገይራ እዚኣ ሓጂ ስለዚ ክወረኩም ስለዝኮነ ክከላኸለላ ዝኽእል ነዚ ሃገርካ ኣነ ጥራየ ኣነ በጀካይ ክከላኸለላ ዝኽእል ሰብ የለን ስለዚ ኣሜሪካ ኣብ ሓምሳታት ከምዚ ገይራ ከምዚ ገይራ ስለዚ ንኣሜሪካ ትርጊሩ ፀላይት ንኤርትራ ምኳና ነዚ ህዝቢ ክረድኦ ኣሎ ክረድኦ ስለዝኮነ ከዓ እንታይ ገይሩ ንኤርትራ ክነፅላ ኣለዎ ኣንፃር ኣሜሪካ ክሰርሕ ኣለዎ ንኣሜሪካ በቃ ኣብ ሶማልያ ድዩ ኣብ ሱዳን ድዩ ኣብ ቀርና ኣፍሪካ ኣንፃር ረብሓታት ኣሜሪካ ኣብ ውሽጢ ኤርትራ ዘሎ ኩሉ ነገር ካ ኣንፃር ኣሜሪካ ሰሪሑ ናቶም ትካላት ሰጊጎም ኤምባሲታቶም ዳርጋ 20 ዓመት ኮይኑሉ ሕጂ 25 ኪሎ ሜትር ካብ ስመራ ክወፁ ካብ ዘይፍቀዶም 25 ኪሎ ሜትር ስካብ ስመራ ክወፁ ይፍቀዶም ቴሌፎኖም ኩሉ ግዜ ታሽሙ ገብሩ ምስኦም ዝሰርሑ ልዕሊ 30 ዮም 40 ሰራሕተኛታቶም ተኣሲሮም ኣለው ናቶም ኣቑሑ ይፍተሽ ከም ኢሳያስ ገይሩ ንኣሜሪካ ዘከላበታ መንግስት ሰብ ኣብ ዓለም የለን ከም ኢሳያስ ገይሩ ንኣሜሪካ ዘከላበታ ዘዋረዳ ሰብ የለን በቃ ኩሉ ነገር ኣንፃረ ዘይገብሮ ነገርስ የለን ወላ ሓንቲ እሱ ይገብር እሶም ካታ ይገብሩ በቃ ድሕሪ ክንደይ ምስ መረሮም እምበር ሕጂ እውን እሶም ካብ ዋሽንግተን ክሳኸ ዝገብሩ ሓደ መዓልቲ ንግርማይ ሳንቲም ሻንጡ ድዮም ገለ ፈቲሸሞ ኣብ ኒውዮርክ ክሳኽ ገብሩ ከምትሶም ምክንያቱ ኩሉ ግዜ ነቶም ናይ ኣሜሪካ ዲፕሎማት ክወፁ ክወፁ ካብኣቶም ክወፁ መዓት እዮም ዘከላብቶም ኣብቲ ናይ ኤርፖርት ናይ ኤርትራ ስጋብ ሕጂ እዚ ኩሉ ገይሮም ኣብ ሶማልያ ገለገለ እዚ እገዳ ክግበር ከሉ ዝ2009 በቃ ንኢሳያስ ንዓ መፂኻ ኣስማዓና እዚ ንዓ ድምፅኻ ስምዕ ወይ ንዓ ሎቢ ግበር ወይ በጃኻ ገሌላ ሂላሪ ክሊንተን ልዕሊ ክንደይ 10 ግዜ ኢላ ደው ኢላ ከምዚ ገይሮም ክንደይ ዘይገበርዎ ነገር የለን ክትገብሮ ትኹንኩም ግበርዎ ኢልዎ ምክንያቱ ክግበር ትእገዳ ንኢሳያስ ረብሓ ኣለዎ ትእገዳ ተተገይሩስ እንታይ ክኾን እዩ ነዚ ህዝቢ ትግርኛ ገለ ተእገዳ ምስ ተገብረት ከዓ በቃ ኩሉ ሰብ ከዓ እንታይ ገይርዎ እቲ ፓብሊክ ኦፒንዮን ከዓና ፀጊዑ ሒዙ እምበር ዞም ኣሜሪካ ፀላእት ናዮም ገለ ኢሉ ምክንያቱ እቲ ዝበዝሕ ሰብ መዓልታዊ ክበልዕ እምበር ፖለቲካ ክከታተ ዘዕ ሰብ ኣይኮነን እዚ ኹም ኮይኑ ክሎ ግን መለስን ብርሃነ ገብረ ክርስቶስን ግን መፂኦም ባዕሎም ከም ዝገበርዎ ነዚ እገዳ ናቶም ብቕዓት ናቶም ናይ ዲፕሎማሲ ገለ ኢትዮጵያ ዓቕሚ የብላን ንዝኾነ ይኹን ነገር ናይ ሴኪሪቲ ካንስል ክትሕልፍ ኣይኮነ ስሲ ዝኾነ ይኹን ነገር ዘይብላ ሃገር እያ ዝኾነ ይኹን ነገር ሲ ዝኾነ እገዳ ብልዕሊ ኤርትራ ኣይኮነትን ኣደነው እንታይ ኣመለኩም ከልኹ ዝኾነ ይኹን ነገር በቃ ከምዚ ብጥሜትን ብገለንገለን ዘልየቶ ናይ ስርናይ ሓገዝ እኹል ሓገዝ ከማን ዘይትረክብ ሃገር ሓደሓደ ግዜ ረድኤት ኣቡኒ ኣብ መዓመሲ 45 ግዜ ናይ ረድኤት ተኣሽሙ ትፅሕፍ ሃገር እያ ሕጂ ግን ኢሳያስ ዝገበሩ ሓጢአት ኢሳያስ ዝገበሩ ሓጢአት
زي حاطياتهم بقى حواحد متان عامل لهم كبهالو زي قبرو قبل نحنا هنا قيرنا يلو زي قبرو قبل نحنا هنا قيرنا يلو متان تقول لهم كرايو حيلي زلوم قد خبرون قد خبر زغلو زي حجي زخونة سب ريكورد ديزي عبتنا يو انك لكم زخونة يقول نقر كتري واتخول يوم قل انت هاي حجي زمال زلو بقى نحنا قيرنا يلو ايه نحنا نتسيلنا يعني ارترا እሱንኩም ዘነጽልዎ ህወሓት ዝኾነ ነገር ከነጽል ክስታይ ገብኒ ዋላ ሓጀስ የብለኩም ከለኹ ህወሓት ካብ መጀመርቶ የብለኩም ከለኹ ኣብ ኢትዮጵያ ኣሜሪካ ቁሩብ ምዝናይ ሶማል ዝተሓሓዝ እዚ ናይ ኣሸባብ ገለገለ ቁሩብ ኣብቲ ግዜ ቡሽ ኣብ ግዜ ኦባማ ቁሩብ ከም ፕሮክሲ ዝሰርሕ ነራ ኣብዚ ናይ ዕቃብ ሰላም ከዓ ወታደር ኣሰደድ እያ ኣብ ናይ ኣፍሪካ ኣብ ዓለም እተን ኣብ ዓቃብ ሰላም ወታደራት ኤክስፖርት ጌረን ዝነብረ ሃገራት እተ ምርጋ ዘይብለን ሰላም ዘይብለን ዝኾነ ይኹን ዓይነት ድምፂ ዘይብለን ሃገራት እየን ባንግላዴሽ ፓኪስታን ብሩንዲ ዘኒ ኣፍሪቃ ሃገራት እየን በቃ ሃገራት ብጥስጥ ዝበላ ወታደራት ኤክስፖርት ምግባር ዝነብረ ሃገራት እያ ኢትዮጵያ ሓንቲ ካብአን እያ እዚ ናይ ሰላም ዓቀባ ሰላም ስለ ዘለዎ ኣይኮነትን ፓኪስታን ሰላም ስለ ዘለዎ ኣይኮነ ካብተን ዓበይቲ ሃገራት ንዓለም ናይ ዓቃብ ሰላም ትገብር ወይ ባንግላዴሽ ሰላም ስለዝኾነት ምዕብስ ስለዝኾነት ኣይኮነ ወይ ብሩንዲ ሰላም ስለዘለዎ ኣይኮነትን እንታይ ደኣ በቂ ሓደ ሚኒስ ኦፍ ኢንካም ሓደ ከዓ ፕላትፎርም ዝህበን ኣብ ዓለም ከዛርበን ዝኽእል ነገራት እዩ ሕጂ ከምኡ ስለዝኾነ ጥራይ ተገብሩ ማለት እዩ ኢትዮጵያ ከምኡ ጌራ ምዝናገለ ነይርዋ ካብዚአን ወፃኢ ግን ይብለካ ኩሉ ኢትዮጵያ ዝኾነ እስትራቴጂክ ኣገዳስነት ዘይብለ ሃገር እያ እቲ ሓንቲ ንዓገድሳ ኣብ ኢትዮጵያ ዝኾነ ናይ ኮንሱመር ዕዳጋ ወይ ናይ ኣህላኺ ህዝቢ ናይ ምዕዳጋ ዓም ዘሎ ዕዳጋ የለን ኣውሮፓ ጀርመን ዕዳጋ ይብላ ዎ ኣሜሪካ ዕዳጋ ይብላ ገለ ዝኾነ ነገር ይብላ እቲ ሓንቲ ብኢትዮጵያ ዘሎ ዓብ ዕዳጋ ዓብዪ ናይ ረድኤት ዕዳጋ ኣሎ ዓብዪ ናይ ረድኤት ዕዳጋ ኣሎ ነዘን ኤንጂኦ ዓብ ሴክተር ዝኾነ ናይ ጀርመን መራሒት እንተ ብፅቡቅ ንሰብ ንደቂ ሰብ ክትሓሊ ብዛዕባ ሰብ ክትግደስ ብዛዕባ ሰብኣውነት ትግደስ ንዝናታ ናትና ፅቡቅ ሳይድ ናታ ሂማኒታሪያን ሳይድ ከተርደለያ ኢትዮጵያ ትኸይድ ኩሉ ኢትዮጵያ ከይድ ኢትዮጵያ ከይዱ ዝሰኣል ፎቶ ኦፖርቹኒቲ ይገብር ሰብኣዊ ረድኤት ንኢትዮጵያ ከምዝገርና ከምዝገርና ምስ ኢትዮጵያ ናይ ኢትዮጵያ ሰብ ናይ ኢትዮጵያ ጉግል ግበሩ ኩሉ ናይ ኢትዮጵያ ሽ ናይ ኢትዮጵያ ታሪክ ምስ ረድኤት ምስ ጥሜት ተኣሓሳሰር እዩ ሕጂ ነዚ እዩ እዚ ከሎ ግን ተሓቂ ይብለኩም ዘለኹ ግን ሕጂ በቃ ኢትዮጵያ ሲ ንኤርትራ ነፂላታ ንኤርትራ ኣገዳግቢራታ ኢትዮጵያ ዓቅሚ የብላን ኣብ ልዕሊ ኤርትራ ኣይኮነትን ዋላ ኣብ ልዕሊ ዝኾነ ይኹን ነገር ክትገብር ኢንፋክት ኢትዮጵያ ሕጂ ኣብቲ ከባቢ ተነፀለት ሃገር እያ ኣብ ጅቡቲ ፅልዋ ይብላ ኣብ ሶማልያ ፅልዋ ይብላ ኣብ ሶማሊላንድ ፅልዋ ይብላ ደቡብ ሱዳን ፅልዋ ይብላ ኣብ ኤርትራ ፅልዋ ይብላ እቲ ሓንቲ እዚ ሕጂ ብኢትዮጵያ ዘሎ መንግስቲ ፅልዋ ክህልዎ ዝኽእል ሃገር ኣብ ዓለም ኣብ ኤርትራ እዩ ምክንያቱ እዚ ሕጂ ሰጥናሉ ናይ ህወሓት መንግስቲ ምስቲ ህዝቢ ትግርኛ ምስቲ ህዝቢ ትግርኛ ግንባር ፈጢሩ ምስ ህዝቢ ትግርኛ ናይ ባሓቂ ክሳብ ጌሮስ ዓብዪ ፅልዋ ማሃለዎ ነይሩ ብዓለም ግን ሓንጎል የለን ሓንጎል የለን እንታይ ዝደሊ ኩሉ ነገር ኮንትሮል ከምዝብረኩም ኮንትሮል ክገብሮ ንኩሉ ነገር ዓብዪ ንክሕዞ እምበር ሽርክና ምፍጣር ኣልያንስ ምፍጣር ዝበሃል ነገር የለን ኣብቲ ዲክሽነሪ ኣብቲ መዝገበ ቃላት የለን የለን ከምዚ ብከመይ ፅልዋ ትሕድር ብከመይ ኢንፍሉንስ ትገብርስ የለን እንጥራይ እንታይ ኮንትሮል ክትገብሮ ኣለካ ኩሉ ናትካ ብኣዴን ብኣዴን ኣብ ኤርትራ እዚ ኦህዴድ ኣብ ኤርትራ በቃ እዚኦም ፕሮክሲ ገይርዎም ዘለዎ ምሩኻት ንሕና ዝሃብናይ ምሩኻት ናይ ኦሮሞ ድም ናይ ኣምሓራ ከምኡም ገይሩ ኣብ ኤርትራ እንታይ ክገብር ከምኡ ዓይነት ይክፈጥር ደልዩ ከምኡ ገይሩ ከ18 ዓመት ቀንዲሞም ኣብቲ ኣዲስ ኣበባ እንታይ ገይሮም ኣሎ ወላ ሓንቲ ዝገበሮ ነገር የለን እቲ ናይ ብሓቂ ግን ኣይብለኩም ዘለኹ ፅልዋ ክትፈጥር ተደሊኻ ዝኾነ ይኹን ነገር ብሽርክና ስራሕ ንሰብ ከይክበርካ ኣይክብረካ ንሰብ ማዕረ ከይረካ ማዕረ የርየካ ዋላ ትዝተሓተ ሰብ ኣብ ህወሓት ግን እንታይ ዘሎ ሕጂ በቃ እሱ ዓብ ኮይኑ ንካልእ ሰብ እንታይ ክገብሮ ኣለዎ ክጨፍልቆ ኣለዎ ክረግፆ ኣለዎ ብትሕቲ ኣትዩ ክስታይ ክገብሮ ኣለዎ እሱ ካ እቲ ዝሕዝነካ በቃ ነቶም መራሕቲ እቲ ዓብዪ መራሒ መለስ ህወሓት ገለ ክብላ ኣለዎ እምበር ኣይ ቅዱሶን ኢካ ንትግራይ ፅረፎዎ ገለ ግበርዎ ካ ነቲ ህዝቢካ እንታይ ይብሉ ዋላ ሓንቲ ቅዱሶ ሕጂ ዚ እንታይ ብለኩም ዘለኹ ንሕና እቲ ህወሓሲ በቃ ብዘይገበሮ ገበን ብዘይገበሮ እንታኣሹ ምስ ገለ እዚ ኣብ ኤርትራ ዘለዎ ገዳን እዚ ናይ ኤርትራ ምንፃ ዓለምን ብህጊ ደፊ ተገይሩ ህወሓት ግን በቃ መሳርሒ ኢድ ዩዝፉል ኢደት ኮይኑ ግን ዘይገበሮ ገበን ዘይሰርሖ ሓጢኣት መታን ሓያል ክመስል ኢሉ
ገይረዮ ሕጂ ከዓ ክገብር ሓጢያት ኢሉ ምክንያቱ ዝኾነ ሰብ ካብኣ ጀሚር ካብ ዓደይ ኣብ ሃገረይ ዝኾነ እገዳ ክግበር ኣይደልኒ ሃገረይ ተነፂላ ክበሃል ኣይሰምዕኒ እየ ግን መን ገይርዎ ኣይፈለጥ እየ ግን ነዚ ዘይፈልጦ ግን ንምንታይ እዩ ሕጂ ዝሕወሓት ንምንታይ ዘይገበሩ ገበን ገይርዮ ኢሉ ዝዛረብ ዘሎ ንምንታይ ገ ድሕሪ ዮ ከዓ ከም እስትራቴጂ ግደፎ ዳሓነቲ ከምዚ ክሳ ንምንታይ ስለተዛረብናሉ ባካ ንምንታይ ሓያል ኮይኑ ክረአ ድሕሪ ዮ ሓያል ኮይንካ ምርኣይ ድዩ ዘድልዩ ዋላ ተዓዋት ምዃን ተዓዋት ክትከውን ከ ኣብ ኤርትራ ዩኤን ለውጢ ከምፅኽእል ወይ ንኤርትራ እዚ ምንፃሲ ለውጢ ከምፅኣላ ክእል እዩ እንተ መንግስቲ ክዳኽም ንመንግስቲ ክዕኑ ይኽእል ነርቶ እንትኸውን ኢሳያስ ኣይመነፀላን ንኤርትራ ንኢሳያስ ኤርትራ ንኤርትራ ኣብ እገዳ ክግበር ኢሳያስ ኣይምፃዓረን ኣይምሰራሕን እቲ እገዳ ዩዝለስ እዩ ኣብ እገዳ ሰሪሑ ዝፈለጥን ይበዓለም ምንፃል ንምንታይ ክትንፀል ከም ኢትዮጵያ ተነፂላ ኤርትራ ብረድት ትቕመጥ ብረድት ናይ ዓለም ትነብር ተትኾውን የስ ኤርትራ ግን ብረድት ኣይትነብርና ካብ ኣሜሪካ ድዩ ካብ ኣውሮጳ ድ ሳንቲም ኣይደሊ ና መንግስቲ ኤርትራ የለዩ ይሰሊ እናቱኡ ቶታሎ እናቱኡ ክስታይ ኣለዎ ብናቱ ክስታይ ይነብር ሕጂ እንታይ ተነፂሉ ስንታይ ክንጎሉ ኤርትራ ትሸጦ ንኣሜሪካ ንኣውሮጳ ኤክስፖርት ገብሮ የላ ረድት ካብ ተወሰ እንታይ ክኸቡ ሕጂስ ብምንታይ ብከመይ እንታይ እዩ እቲ እስትራቴጂክ ኣተሓሳስባቶም ናይ ህወሓት ነዚ ሕጂ ፖሊሲ ገለ ዝገብሮስ እዚ ሕጂ ብሱዳን ሙልጌታ ገለ ዝበሃል ናይ ህወሓት ተጋዳላይ ድዩ ገለ ኣምባሳደር ኮይኑ ዘሎ እሱ ሕጂ ነዚ ብዛዕባ ናይ ኤርትራ ምንፃል ገለ ፔፐራውቲ እቲ ናይ ሊግ ገሮሞ ገለ ፅባሕ ዘሎ ሕጂ ብከምኡ ገይሮሲ ናይ ብሉብዎም ድማ ሕጂ በቃ ብእገዳን ብምንፃለንሲ ኣብ ኤርትራ ለውጡ ክመፅ ኢሎም ዝኣምኑ ዘለዉ ወይ ብከምኡ ድዮም ለውጡ ከምፅ ኢሎም ዝሓስቡ ዘለዉ ወይ ንመንግስቲ ኤርትራ ዘዳኽመሉ ኢሎም ሓስቡ ሕጂ እውን ሓንቲ እዚ ጭብጢ የለን ኣይተዳኽመ መንግስቲ ኤርትራ ደሞ እቲ ትግርኛ ክወፅ ከሎ ደሞ እዚ ሓደ መንእሰይ ክወፅ ከሎ እቲ መንግስቲ ካሕይል ሰብ እናተሰደኸ ይከሎ እቲ መንግስቲ እናተሓይል ምክንያቱ እቲ ውሽጡ ኮይኑ ፀቕጢ ክፈጥረሉ ተቃወሚ ኮይኑ ነቲ መንግስቲ ክዓርዎ ዝኽእል ሓይሊ ይወፅእ ኣሎ ይወፅእ ስለ ዘሎ እቲ መንግስቲ ከ እንታይ ክንሉ ሪላክስ ክኸውን ኣሎ ክወፅ ከሉ ከዓ ነቲ ተኣሽሙ ይገብር ኣሉ ሕጂ ሕወሓት ግን ንምንታይ እዩ ካብ ንዩኤን ከዓ ንበቃ ኣብ ኣውሮጳ ከይዱ ሲ ቀደም ከዓ ወይ ምስ ኣብ ናይ ሰንዓ ፎርም ከይዱ ከዓ ምስ ናይ የመን መንግስቲ ምስ ናይ ሱዳን መንግስቲ ምስ ገለ ቀምዓት ኣልያንስ ፈጢሩ ምስ ዘይፈጥሮ ኣልያንስ ናይ ዓለም የለን በቃ ኣብ ኤርትራ ዘቅቱ ከምፅሲ በቃ ደይከዶ ደይሰርሑ ዘይፈተሉ ነገር የለን ኣብ ኣፍሪካ ዩኒየን ኢጋድ ንዕሊ 20 ዓመት ድዩ ገለ መለ ኣቦወንበር በቃ ዝኾነ በጀካ መንግስቲ ኢትዮጵያ ካልእ ኢጋድ ኣይዋሃብኒ ኢጋድ ኣቦወንበሪ ናይ ሰንዓ ፎርም ከይዶም ኣብ ዩኒሴኪሪ ኣይሰርሐን ንምንታይ ምስ ኩሉ ክሰርሑ ከለዎስ ንምንታይ እዮም ምስ ህዝቢ ትግርኛ ግንባር ክፈጥሩ ዘይፍትኑ ካብ ጉይ ምውዓል ክሳድ መሓስ ካብ ገለ ምግበር ነቲ ህዝቢ ዝኩሉ ብትግራይ ዝሓለፈ ህዝቢ ክንደይ ህዝቢ እዮም ከሲቦም ክንደይ ህዝቢ እዮም ቅሩብ ክሳ ሕዲሮም ወላ ሓደ ወላ ሕጂ ንዛርቦም ኣሉና ንዑ በጃኻትኩም ንስራሕ እዚ ናህና መንግስቲ እዩ ናህና ዓዲ እዩ ናህና ጉዳይ እዩ ከመይ ጌርና ክሳይኖም ፀምንብሎም ኣለና ኖኖ እንታይ ዝንዖም በቃ ዓብዪ ጀነራል ድዩ ዓብዪ ሚኒስተር ድዩ ዓብ ኣሜሪካ ካድካ ዋይት ሃውስ ምስኣል ዓብዪ ነገር ብዛዕባ ዓብዪ ነገር ምዝራብ በቃ ዓብዪ ነገር ምግባር ግን እንታይ ኮይኑ ሕጂ ሰማይ ምጥማት ከምዚ ዓብ ኮንካ ክትረአ ምድላይ ዘይኮንካ ይኮንካ ክሳ ክትረአ ሕጂ እንታይ ብለኩም ዘለኹ እሱ እቲ ዝዓበየ ነገር ህዝቢ እዩ እቲ ህዝቢ ከዓ እንታይ ብለኩም እቲ ለውጢ ዘምፀ እዚ ብኤርትራ ዘሎ ህዝቢ ኣብ ትግራይ ዘሎ ህዝቢ ድሕሪኡ እንቲ ለውጢ ዘምፅ እው ንሱ እዩ ኣክንሱ ንሱ ንዑ ተመሊስካ ንዑ ምስራሕ ግን ሕጂ በቃ እንታይ ኮይኑ ሕጂ ሓንሳብ ሴኪሪቲ ካንስል ሓንሳብ ሰንዓ ፎርም ሓንሳብ ገልመለ ሓንሳብ ኣፍሪካ ዩኒየን ሓንሳብ ከምዚ በቃ ዓብዪ ነገር እናተዛረብካ ግን ናይ ህወሓት መራሕቲ ስጋ መዓስዮም መሳርሒ ናይ ኢሳያስ ኣፈወርቂ ኮይኖም ክጠፉ ብሰንኪ ድቁርንዎም ብሰንኪ ታኣሽሙ ስጋ መዓስዮም ከምዚ ኮይኖም ክጠፉ ምክንያቱ ንሕና ንርድኦም ኣለና ንሕጂ ተብለኩም ዘሎ ካብዚ ናይ ኣብዚ ምጉት የብለኩም ዘሎ ሕጂ ንዓና ከምዚ ብለኩም ዘለኹ በቃ ሰሚዖሞ እዚኦም ተጋሩ መንስያት ህዝቢ ትግራይ ኣብ ከመይ ኩነታት ኣለዉ ግን መለ ዝኾነ ሰብሲ ዝኾነ ይኹን ሰብ ክርድኦ ክእል ሕጂ እዞም ኣምሓራ
ኦሮሞዝ ሚዲያ በቃ ሓደ ታይም ዝብሉካ ናይ ወረቀት ነበር ኣብ ፌስቡክ ኮንካ ቃሲ የለን ኣብ ገለ ኮንካ እንተ ስቁት ኮንኩም በቃ ኣብዚ መሬት ምፁ ክነሪኦኩም ኢና ንዑ ኣብ ፌስቡክ ኮንካ ኣብ ሬድዮ ኮንካ ናይ ወረቀት ነብሪ ምዃን ጥራ የለን ገለ ንብሉ ሕጂ ረይዎ እቲ ሕወሓሲ ኣብ ሓሳብ ዘለዎ ንዕቀት ክሳብ ኮይኑ ሕጂ ሕወሓት እንታይ ዝኣምን ታንኪ መድፍዕ ወታደር ሕጂ ነታ ታንኪ ነቲ ወታደር ነቲ ገለመለ ሓንጎል ከምዝእዝዞ ረሲዖሞ እዮም ሓንጎል ከምዝእዝዞ ስረሲዖሞ እዮም ሕብረ ሶቪየት 2400 ኒኩለር ቦምብ ልዕሊ 2000 ድን ገለ ነፈርቲ መዓታ ሸሓ ሚልዮን ዝኾኑ ወታደር ነይርዋ ብሓሳብ እያ ብሬድዮን ብቴሌቭዥን እያ ወዲቃ ብሓሳብ እያ ወዲቃ ሕስኒ ሙባረክ ካብዚ ናይ ኢትዮጵያ ሲ ልዕሊ 10 ዕፅፊ ሰራዊትን ኣፅዋርን ገለ ነይርዎ ብምንታይ ወዲቡ ብፌስቡክ ብሓሳብ ብሓንጎል ይወዲቡ ሕጂ ሕወሓት ካብ ኸምኡ ተበፅሑ ሕጂ ሕወሓት ከይዱ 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 ንኢትዮጵያ ኮንትሮል ኣይገብራን ሕወሓት ንኢትዮጵያ ጆሃር መሓመድን እናቶ ተኣሽሙ ዝኣዋሜ እናቶ ቴሌቭዥን ነዞም መንስያት ኦሮሞ ስቕበሉ ኣድማ ግበሩ ስርሑ ኣይተስርሑ ከምዝግበሩ ኢሉ ኣሜሪካ ኮይኑ የመሓድሮም ኣሎ በቃ ንሪኦ ኣለና እንታይ ክኸውን ኣሎ ነምሓሮም ከምኡ ሕጂ ናብ ምንታይ ይሰርሑ ኣለዉ እዚ ሜድያታት እዚ ገለመለ በቃ ተዋሂዱ ናብ ምንታይ ክመፅእ ለዚ ኦሮሞን ኣምሓራን ብሓደ መዓልቲ ኣብ 5600 ከተማታት 34 ሚልዮን ሰልፊ ከምዝወፅኦም ክገብሮ ናብያ ትኸይዘላ ደጋግምና ኢና ብገፅም ንዓ ይሰርሑላ ኣሎ በቃ ለይትን ቀትርን ካምፔይን ይገብሩ ይሰርሑ ለይትን ቀትሪ ይገብሩ ኣለዉ ከይዶም ከይዶም ከዓ ነዚኦም ከም ፅዋዕ እንተ 4 ሚልዮን ወፅኡ ሕወሓት 4 ሚልዮን 50 ሚልዮን ሰብ ክቀትል ዓቕሚ ኣለዎ ድ ወይቲ ወታደራት ክቀትል ይኽእል ክንዱ ሰብ ወይ ክንዱ ሰብ ክኣስር ይኽእል ወላ ሓንቲ የብሉ በጀካ ኢዱ መሃብካል ወላ ሓንቲ የብሉ ናብዚ ይኸይዳ ኣሎ እንዳረኣናየ ምዕብል ኣሎ 3-4 ዓመት እንዳረኣናየ ምዕብል ኣሎ ግን እንታይ ብለኩም ዘለኹ ጃህራ ሓሶት እዚ ኣነ ብለኩም ኣለ ኣብዚ ሆርን ኣፍሪካ ትብል ወብሳይት ናይዚ ትንሳይ ኢትዮጵያ ዝብል ናይ ህወሓት ኣባል ፅሒፎ ዘሎ ኣርቲክል ኣንብቦኹም እንታይ ባሓፂሩ ሲ ኣበየ ናይ ዓለም ኢና ንነብር ዘለና ናይ ብሓቂ እዞም ሕወሓሲ ይርድኦም ድዩ እዚ ክውንነት ከመይ ዘሎ እዚ ባይታስ ከመይ ኣሎ ይርድኦም ይርድኦም ናይ ብሓቂ ካንታይ ትኾን ስምብል ኢካ ይብለኩም ዘለኹ ኢትዮጵያ ትምዕብል ኣላ ኢትዮጵያ ትወንጪፋ እያ ኢትዮጵያ ከምዚኣ ህዝቢ ትግራይ በቃ ሓሊፉሉ ህዝቢ ትግራይ ከምዚ ተወንጪፉ ሕጂ ኣና ነብረኩም ዘለኹ እዚኣ ናይ ህዝቢ ትግራይ ዝኾነ ይኹም ሰብ ህዝቢ ትግራይ ዝኸፈሎ መስዋእቲ ልዕሊ 6,000 ሰብ ይኸፊሉ መንእሰያት ደቁሉ ኣብዝ ሓለፈ 20 ዓመት ከዓ መዓት ሰብ ይተወዲዩ ብሕማመን ብገለመለን መዓት ገለ እዩ ብብልሽውና ንገለ ንግስታ ኮይኑ ቋንቋን ትግራይ እቲ ዝኸፈሎ መስዋእቲ እሱ ዝረኸቦ ነገርን ዝራኸብ ነገር ኣይኮነን ዝራኸብ ነገር ሲኮነን ስጋብ ሕጂ ትግራይ ብማ ኒትሪሽን ካልኤት ድያ ቀዳመይቲ ኣብ ኢትዮጵያ ብኤድስ ቀዳመይቲ እያ እዚ ሴፍቲነት ገለ መዓትዮም ሎም መዓንቲ ደዊላ ተዕለኒ ነራ ብመሰንጀር ካብ ጀዳ ትግራ ወተይቲ መዓት ትግራዋያዊ ዝባሳበ ዘሎ መዓት እዩ ኣብ ኢትዮጵያ ክተሰዲዱ መዓት እዩ ከምዚ ኣብ ክሳዮም ርኢና ዘለና ግን እንታይ መፅ ሕጂ በቃ ነቲ ክውንነት በቃ ህዝቢ ትግራይ ጥዕሞ ዘይጠዓሞ ነገር ዘይገብሩ ነገር ከምዝኾነ ክስታይ ገይሩ ይተኣሽሙ ዝገብር እቲ ናይ ሕወሓት ሕጂ እንታይ ኣለኩም ዘለዎ ነቲ ሓሶት ፅቆይጡስ በቃ ህዝቢ ትግራይ ዘይበልዑ ዘይገብሮ ከምዝጠዓሙ ከምዝሓለፈሉ ከምዚ ገይሩ በቃ ዝህዳሴ ኢትዮጵያ ከም ይዛረብ ዘሎ ሕጂ እንታይ ዝብ ዘሎ እተተብለኩም ዘለኹ እዚ እቲ ነገር እንታይ እንዳኾነ ይኸይዱ እንዳተባላለየ በጀኮ ይብለኩም ዘለኹ ኣነ ንብብ ነይረ ቲ ፌስቡክ እዚ ዶክተር ኪሮስ ጉዑስ ዝበሃል ኣሎ ዶክተር ጉዑስ ቫይስ ፕሬዚደንት ናይ ፎር ኣካዳሚክ ኣፌርስ ኣብ ኣክሱም ዩኒቨርሲቲ ናይ ኣክሱም ሲ ቫይስ ፕሬዚደንት ናይ ኣካዳሚክ እዚ ዶክተር ኪሮስ ጉዑስ ዝበሃል እዩ እንታይ ዝብል መሲልኩም ሓደ ናና ሕወሓሲ በቃ መስመርና እዩ ዝብል ንሕና ታሪክና ኢና ንብል ንና በቃ ዓንዲ ክሳይናስ ታሪክና እዩ ሕጂ እሱኻ ሕጂ እንታይ ኢሉ ዝሓትት እቲ ዶክተር ጉዑሽ ኣብ ዓለም ሲ ብታሪኩ ተዓወተስ ኣየናይ ህዝቢ እዩ በቃ ኣብቲ ዓለም ሲ በቃ ብመስመሩ እዩ ዝዕወት እዩ ዝብል ዘሎ ሕጂ ባህሊ ኣዘራርባ ህዝቢ ትግራይ ተዓወተ ወይ ሕወሓት ተዓወተሲ ማርክሳዊ ለኒናዊ
ውድብ ስለዝነበረ ወይ ከምኡሰን ሓሳብ ስለዘሎ ወይ ተዓዊቱ እቲ መስመር ከምኡ ተዓዊቱ እዩ ዝብለኩም ዘሎ ሕጂ ከይዱ ከይዱ እውን የብለኩም ዘሎ ህወሓት ነቲ ዝተኸፍለ መስዋዕት እውን ክኩዕዶ እዩ ጀሚሩ እዚ ሕጂ ዘሎ መሪሕነት ክኩዕዶ እዩ ጀሚሩ እዚ ሕጂ ዘሎ ነገር ስ ክካሓዲ ጀሚሩ ትግራይ ተዓወተት ናይ ትግራይ ናሽናሊዝም እዩ እቲ ናይ ትግራይ ስርዓተ ክብርታት ካብቲ ናይ ኣምሓራ ስርዓተ ክብርታት ስለዝበለፅ እዩ ትግራይ ህወሓት መቐፀልታ ናይቲ ቀዳማይ ወያነ ዳኣ እምበረይ ወይዚ ካልኣይ ወያነን መቐፀልታ ናይቲ ቀዳማይ ወያነ እቲ ቀዳማይ ወያነ ከ መቐፀልታ ናይ ሃፀይ ዮሃንስ መቐፀልታ ናይ ታሪክ ዳኣ እምበረይ ሓድሽ ህወሓት ጀመሩ ቃሲ ወይ ሓድሽ ገለ ዝገበሮ ነገር የለን ሕጂ ግን ርእይዎኹም እዚ ዶክተር ጉዑስ ዝበሃል እዚ ኪሮስ ጉዑስ ዝበሃል ናይ ኣክሱም ዩኒቨርሲቲ ናይ ኣካዳሚክ ኣፌርስ ምክትል ፕረዚደንት ዘሎ ግን እንታይ ብሎ ኣሎ ተጠሊዑ ከምዚ ሕጂ ከምዚ ዓይነት እዮም ምሁራ ዝበሃሉ ዝኾነ ይኹን ነገር ጭብጢ ሒዞም ምክንያት ሒዞም እስትራቴጂካሊ ክሓስቡ ዘይክእሉ ትግራይ ከምዚኦም በዓል ዶክተር ኪሮስ ጉዑሽ መሊኦም ማያ እንታይ የብሎምን በቃቲ ዶክተር ዲት ሰርቲፊኬት ስቕኢልካ ዝዕደለጅ ከመይ ዝመፅ እንድሕ ክነግሮ ትኽእል ኒ ምክንያቱ ዶክተር ተባሂሉ በቃ ታሪክሲ ኣገዳሲ ይኮነን እንታይ ደኣ ኣይዲዮሎጂ እዩ ኣይዲዮሎጂ ማርክሲዝም ሌኒዝም መስመር እዩ ሕጂ መስመር ተኮይኑ ዳ ኦኬ እዚ ማርክሲዝም ሌኒዝም ክነግረኩም ልዕሊ ህወሓት ኢሃፓ ኣርቲኩሌት ገይርዎ ልዕሊ ህወሓት ኢሃፓ ዓቅሚ ነይርዎ ማርክሲዝም ሌኒዝም እዚ መኢሶን ነይርዎ እዚኦም ነይሮም ኣብይ ኣሎ ማርክሲዝም ሌኒዝም ዝዕውቱ ኮይኑ ዳ እዚኦም ዝዕውቶም ኣብያት እንታይ ኮይኖም ተሪፎም እንቲ ማርክሲዝም ሌኒዝም ደርጊ ከዓ እሞ መዓት ዩኒቨርሲቲ መዓት ገለን ገይሩ ማርክሲዝም ሌኒዝም መስመር ነይርዎ ልክ ሓምትና ህወሓት ኣብይ ኣሎ የለን ግን እቲ ናይ ትግራይ ባህሊ ስርዓተ ክብርታት ታሪክ እቲ ታሪክ ዝህቦ ዕላማ እቲ ታሪክ ግን እቲ ሓረሳይ ትግራይ ግን እንታይ ገይርዎ ጀነራል ደርጊ ስዒርዎም ስዒሩሃ ቀፍኪፎት እዎም ሕጂ ግን በዓል ዶክተር ኪሮስ ጉዑሽን ናይ ህወሓት ምሁራት ግን ታክበቦ ጀሚሮም ሕጂ ንህዝቢ ትግራይ ክክሕልዎ ጀሚሮም ሕጂ መኒ ናይ ትግራይ ታሪክ ዝከላኸል ዘሎ ናይ ትግራይ ገለ ናይ ትግራይ ታሪክ ባህልን መፅበ ዘሎ ህወሓት በዓል ዶክተር ጉዑሽ ኪሮስ ድዮም ዋላ ንሕና ወላ ጋዝያ መን እዩ ናይ ትግራይ ባህልን ናይ ትግራይ መስዋእትን ዝደፍር ዘሎ ንሕና ኢና ንህዝቢ ትግራይ በቃ መስመር ናይ ህወሓት ናይ ኣይዲዮሎጂ ማርክዝም ሌኒዝም ናይ ኣባይ ፀሃይ ድዩ ዋላ ናይ መለስ ንስኡ ንትግራይ ዕውቶ ባህላ ታሪክ ኣይኮነትን ወይ ህወሓት ተዓወተሲ በቃ ማርክሳዊ ለናዊ መስመሩ ዩ ዳኣ እምበር ትግራዋይ ስለዝኮነ ኣይኮነን እዩ ዝበሃል ዘሎ ሕጂ ኣብ ዓለም ከዓ መዓት ማርክስ ሌኒስ ነይሮም ከዓ ኣብ ዳሓና ኣብ ኢትዮጵያ ኩሎም ከዓ እተኮይኖም ጠፊሾም ኣና ነግረኩም በጀ ካኦኤልፍ እዚ ናይ ኦሮሞ ግንባር ብዙሕ ኣብ ማርክስነትን ገለን ዘይነበረ ውድብ እቲ ዕውት ኣብ ናይ ኦሮሞ መንነት ናይ ኦሮሞ ቋንቋ ኣብ ናይ ኦሮሞ ገለካ ናይ ኦሮሞ በቃ ንቀቢላ እንዳን በቃ ሰማንያ እንዳስ ሓደ ዩኒፋይድ ኣብ ምግባር ብስልጣን ከይሓዘ በገለ ከይሓዘ በቃ ናይ እዚ ሕጂ በቃ እዚ ናይ ሓሳብ ንሓሳብ ተጠቂሙ ሲ ኣብ ኢትዮጵያ ናይ ሕጂ እንተሪኢካ በቃ ትዕውት ቃሲ ኣብ ኢትዮጵያ ዝተገብረ 30 ዓመት 40 ዓመት ኣብ ዜን ዝሓለፈ 50 ዓመት ናይ ህዝቢ ኦሮሞ ሰብ ብርድ ኸውን ህወሓት ስልጣን ሒዙ ገለመ ግን ኦሮሞ ሕጂ ከምዚ ዶክተር ጉዑሽ ኪሮስ ኣብ ኦሮሞ ከምኡ ኣይትረክምን እያ እቲ ቀቢላት እንዳ ኣፍሪዎም ዘሎ መራሕቲ ኣፍሪዎ ዘሎ ተሓሳስባ ኣፍሪዎ ዘፍሪዎ ፅሑፋ ትረይዎም ቲኦሮሞ በቃ ብኦሮሞ ክሩዑ እቲ ምሁር ትገልመለ እቲ ዶክተር ኪሮስ ጉዑሽ ዝበሃል ከዓ ብትግራይ ሓፍር ኣሎ ሓፊሩካ እንታይ ይብላ ኣሎ ትግራይ በቃ ናይ ህወሓት እምበር ትግራይ እንታይ ኣለዋ ታሪክ ናይ ታሪክ ናይ ትግራይ ጠቀም ዘሎ ኢሉ ብትግራይ እንታይ ክኾን ኣሉ ዋላ ሕጂ እውን ተመሊሱ ነቲ ናይ ህወሓት ታሪክ እንታይ ክኾኑ ማለት እዩ ክርሳዕ እንታይ ዳ እቲ ናይ ማርክስ ናይ ሌኒን ንሱ ኢና ንርኢ ዘለና ሕጂ በቃ መስመር ናይ ህወሓት እናተባሃልካ እንተ ኣሽሚዝመ ዘሎ እንተ መስመር ናይ ህወሓት ማርክስ ምለ ንስኩም ኮይኑ ሕጂ ግን ጠን ንሕና ዘዛርብ ዘለና ንሕና እዚ እቲ ጥልመት እዩ ካልኣይ ታያታ ኣብዚ ናይ መኒኦም ትብሎ እዚ ሽሙሃቡኒ እዚ ህዳሴ ኢትዮጵያ ኢሉ ፅሒፉ ዘሎ ኣቃዝያን ፀላእቲ ኣስላም ንፀላእቲ ምሓራ ፀላእቲ ብሄራ ጭሩ ዝበለ ናይ ትምክሕትን ፀቢብን ኢሉዩ ብዛዕባ ኣቃዝያን ፅሒፎ ዘሎ ሕጂ ኣነንታ ሓንቲ ክነግረኩም ኣብዚያ ንሕና ስጋብ ሎሚ ዝቀትለ ንፈልጥ ኣምሓራይ እዚ ኣስላማይ የለ ወይ ገሌ የለ ዋላ ሰላማዊ ኣምሓራይ ከማን ቀትልና ንፈልጥ ኒኢና በጀካት ወሪሩ ዝመፀና ወታደር
قال ولا حانت مسز محرا قال لي بالله أجاز يعني دليت يقولون هم حرا خيدهم ما حدر ورومي خيدهم ما حدر السودان كورر اليمن كورر السعودية كورر ولا هم كي دليت يبلنا أتي يوم أسلم أبعد نازل له خلنا أنت وين من نقول لك بتحجنا بتاجلن بور نحنا دك أباتينا من لنا زي حواحد حواحد ينتصر بوليسو حزب تجري أبزيا إرثات بحال هاجر وده باتاي كونه ناو زخونه تاريخه بلو ناو تصحوني حزب تقراي وطاتين يايو نزهن هقرف زبلو حساب حواحات دقفو تخوينو ينقرنا او تصوات حكي او تصوات عم حواحسي باقا حزب تقراي دوبو زي ابادن من زي اتصورونا انا خاون لعلي عم القطولي خاون لعلي تاريخه بلوون يلو حاسب انت زي امن كوينو ينقرنا نحنا انتين عم روزلنا نتي حزب تقراي نونو دوب خاسي دهلاكيو راس كيسان راس دوميرا دوب كاي مريت كاي بادمي كونكا نتي تغراي زلو تغرينيا كومينا نبلو زلنا بحر غازنات كاس هاجر كاي زل على اونت نات كاي دهنات كا هاو يزلو ابوتات كا بحقوتات كا ويو تلسلطاني خان يقصو ميل كادو نا يغلي لخط قرعلو ابقى هي بحر غينا نبلو زلنا حجي نه اي تتفاينا نبلو زلنا ازيوم كانتا يمزلو زلو بحر دار قطل يالو اباي كم زلو كم زو قال قال لنا والله حتى قبروا له انت بلاكم تقول له حج واحد كن ينصر انت زي كوينو مزعبان يا سلام نا قال لي نحنا اليوم نا قازي من قصعه زلنا صوماليا خيدنا يقتلنا نا صوماليا سلام زعمت زقتل زرف زلو واحد يعني واحد كونيرلا جنرالات يوم اب صوماليا خيدو نزو كله سلام عايز يطفو زلو نزو كله اورومو زحانقو زقتلو زقلو زلو نحنا يكوننا نحنا زخونة قتيلنا أورومو قتيلنا يفلنا ولا دليت كأبلنا نم حرادين أورومو لزم ما حد رزول حواحتي زقز زول حواحتي أجازي أنا كنا حجي تنا حماتا تنا حماتا سنقل ملز بحرالو تسوم معلتا وزقو رزولو نحنا خلاه يقولنا يفتنو له نحنا قتلتي كنا نحنا جزاتي كنا كن جزء دلنا لك حمتا يوهانس زخونة تقرواي نخاد خيلو خم ما حد ركز نتغراواي مورالي اكسبتابل لايك قبول ايكون تغراواي نخالق ما حدر يبلون تغراواي كاب خالق ما حدر يبلون تغراواي نخالق ما حدر يبلون تغراواي كاب خالق ما حدر يبلون ازينا نبزلنا مخنيات تغراواي كا مخنيات يبلون خالق ما حدرو المخنيات تا تغراي اندستريلايز ورا تا تغراي حتما خالق من كلق احموتي تا تغراي جن تخون كا ايلي كان يا ما حران اورما ما حدر ايلي كان تخون كا تم حدر حجي تخيلوا زطف زما حادر زغززوا لحواحاتي نحنا يكون نحنا نحواحاتنا عوطينا قبلنا حجك نعنا تمليسو هو نزيو ما سلام كتو ميم نزيو ما حرقتو ميم نزيو قالخو قبرو ميم نحنا هم ديرنا نفلنا ولا هم مدبرك يكون نحنا يا بحق تقروينا نحنا ماركساويان لينينا وانا كنا نكبدنا حواحات ام لينين ماركس امنا يكالنا ام النجر يكون نحنا اب تغراي اب تاريخ تغراي اب مريت تغراي اب كبرتها تقراي اب كله اب تي تسبيتين حلمنا تقراي نقم من سباتينا هو يمنك سقاسينا الامبري كم زنا حوحات باقا اهبراوي وي ادماساوي حبر بهراوي دليتن علاماني بلنا زخونا يكون سب وبسايتنا اتيو كم بوبو خيلي هردو خيلي قل زنا حوحات قن حجة زينا يمرد اي كونا كونا يلكا يام تسلامن ام بتعشو من اتيو نحنا تعشو من بلنا هذا انت عم لكم زول خذوا هون سبعه تخور يقلي نحنا غن منو اب نغونغو امنيستي انترناشونال ديو هيومن رايت واتش ديو انديو ريبورت اورومو تقتيلو امحرات قتيلو صوماليا خمز خوينو ميلو معات ريبورت تصحف وي غامبيلا خمز خوينو ميلو نحنا معنا يكون نتصحفلنا زول معنا يكون نتصحفلنا زول نحو حاتي تصحف زول قطر زي يقولوا ريبورت حجي انت غدفو خمز عينت عاشمو معنا كم زي نا ور كريمينالس نا كينات جبنيا تات قال غير كمغرب فتحاوي كون اندغنا ها باقا نتي اتنشن بزعباكم وناب نفسكم لكم تنصوا زلهم ولا تعيشوا حجز اتا اكسايز بزلو تزي كوينو كن نحنا على حزب تيغراي باقا انت زي حوحات مرحت حوحات زي حزب تيغراي ابقى بحر ودبات ايكون يلوم زعبلو تقوينوم ينكورنا يكاطو باقا تيغراوي ودبات ايكون ايم الخوتوني زي اتغراي باقا تعشمي يكون حدا حزب يكون زغلو تخوينو باقا يوتو زنا نياغازيان سي باقا نياغازيان اربعه متكلات علوا باطيرو نحنا هنا دقبات نحنا هنا مسرص وسان يزلنا تسرعه خبرتاتنا
ኦሪታዊ ኣብቀታ ዲሞክራሲ ኢና ንኣምን ልክዓ ስጋብታ ትግራይ መፅ ኣብ ክልተ ተመቂላ ኣብ ትሕቲ ጥልያን ኣብ ትሕቲ ምሓራ ትወድቕ እቲ ኣብ ከምኡ ነበሮ ጥንታዊ ናይ ህዝቢ ትግራይ በቃ እንተኣሽሙ ኣለዎ ናቱ ናይ ገዛእ ርሱ መስመር ናይ ገዛእ ርሱ ጋቨርነንስ ሲስተም ኣለዎ ንዑ ኢና ንኣምን ሕጊ ሕወሓት ወይ ከለ ይኮነን ሕጊ ቅድሚ 5600 ተፃሓፈ ዘመናዊ ሕጊ ኣለና ሕጊ እንዳባናና ሕጂ ንሕና ንዑኢና ዝበላ እንተለዎም ከዓ ይንጎሩና እንታይ ትመርገፂ እዮም ይንጎሩና እንትዚ ኮይኑ ግን ሽምካ ሓቢኢኻ ከምዚ ጌርካ ምዝራብ ገለገለ ምግባር ግን እንተኣሽሙ ኣይዋፅን እዩ እታ ካለ ኢትዮጵያ እታ ክሳብ ግረ ደልየ ዘለኹ ምትላል ኮናይ ከምዚታ ንሕና ንዝርቡ ዘለና ከ እንታይ ናም ዘለና ትግራይ ኣካል ፖለቲካዊ ኢኮኖሚ ናይ ኤርትራ እዩ ትግራይ ኣካል ፖለቲካዊ ናይ ኢኮኖሚ ናይ ኤርትራ ናይ ቅሕ ባሕሪ ንትግራይ ካብ ኤርትራ ክትፈልዮ ኣይትኽእልና ሕጂ ድሓነ ክትፈልዮ ክንብል ከለና በቃ ዋላ እዛ ኖርዝ ኣይርላንድ ኣካል ዩዩኬ እያ ብሓፂሩ ኣካል ዓባይ ብሪጣንያ ግን ምስታ ኖርዝ ኣይርላንድ እያ ልግብ ዘለዋ እምበር ምስ ዓባይ ብሪጣንያ ዘን ስኮትላንድ ዌልስ እንግላንድ ዘለዎ ብባሕሪ ትፍለ እያ ብባሕሪ ስለትፍለ ምስቲ እያ ግን ሕጂ እንታይ ገይሮም እቶም ናይ ዩኬ ኣብቲ ናይ 98 ጉድ ፍራይዴ ኣግሪመንት ዝበሃል ነታ ኖርዘርን ኣይርላንድ ምስቲ ኣይርላንድ ቀጥታ ርክብ ክትገብር ምስኣ ናይ ሓባር ውዕላት ኣለዋ ነቲ ናታ ፖለቲካ ኢኮኖሚ ኣፍቂዶምላ ብዘይ ለንደን ብዘይ ናይ መንግስቲ እንግሊዝ ቀጥታ ምስ ክትገብር ደልያ ሕጂ ትግራይ ከዓ ምስ ሶማልያ ምስ ኦሮሞ ምስ ገለመን ዘተኣሳሰር ይብሉ ምስ ኤርትራ ተኣሳሰር እዩ ናይ ትግራይ ፀጥታ ናይ ትግራይ ኢኮኖሚ ናይ ትግራይ ኩሉ ነገር ሕጂስ ትግራይ ፈቀዳ ምስ ኤርትራ ቀጥታ ክስታይ ክህልዎ ኢና ንብ ዘለና ንሕና ሕጂ ካብኡ ሓሊፍና ከማን እቲ ህዝቢ ትግራይ ረብሑ ካሉ በየካት ናብ ኤርትራ ግዕሲ እቲ ናብ ትግራይ ዘለዎ ዝተርፍ ህዝቢ ከማሲ ውክልና ኣብቲ ናይ ኤርትራ ሃገራዊ ባይቶ ከማን ይፈቀዶ ኢና ንብ ዘለና ሕጂ ንሕና ኣብቲ ኣዲስ ኣበባ ሃለዎ ብቲካ ይፈቀዶ ኢና ዘለና ሕጂ እዚ ከምዚ ንሕናስ ናይ ህዝቢ ትግራይ ሃገራዊ ረብሓታት ኢና ንጠፋ ክሳይ ንገብር ዘለና ሕጂ ነዚ ጌርና ግን እንታይ ዝመ ዘሎ ይሄ ኢትዮጵያ ክብትንዋዮም ይሄ ከምዚ ክገብርዋዮም ገለ ክገብርዋዮም ሕጂ ተብለኩም ዘለኹ እንታይ እዩ ናቶም ኣልተርናቲቭ ሕወሓሲ ከመይ ገይሩ ይፈቱ ሕጂ ይረእዎም እዚ ዘገርም ነገራት ኣሎ እዚ መገዲ ባቡር ካብ ጅቡቲ ኤሌክትሪፋይ ዝኾነ ብኤሌክትሪክ ዝሰርሕ ካብ ጅቡቲ እዚ ኣዲስ ኣበባ መገዲ ባቡር ተሰሪሑ ብ4 ቢልዮንን ፈራቃ በቃ ንመቕለካ ይመፅእ ኣሎ እዚ መገዲ ባቡር እዚ ገና ስራሕ ጀመረ ሙሉእ ብምሉእ ኣብ ድሕሪ ክልተ ወር ሕዲ ገና ክጅምር ገና ከይጀመረ እቲ ናይ ጅቡቲ ወደብ ከቢርና ተባሂሉ ሕጂ 50 ኣቑሑትና ብኮርስዳን ክነቱ ወይና ብኮርስዳን ድማ መገዲ ባቡር ክንሰርሕ ኢና ተባሂሉ ከዓ ሕጂ እንታይ ይበርሉ ይዘረባሉ ሕጂ ረይዎም እዚ ናይ ጅቡቲ ናይ ኣዲስ ኣበባ እንተዘይሰሪሑ ገና 4 ቢልዮን ፈርዓን ወዲዩ ባቡር ከዓ ኣፎርደብል ዋጉ ዋዳደርቲ ኮይኑ ከዓ በቃ እቲ ባቡርሲ ብቮሉም ክሰርሕ ዘሎ ቮሉም ብሓፂሩ ሓንቲ ባቡርሲ 2,000 ኮንቴነር መሪሓት ከይዳ ኣለዋ ወይ ባደኖ በቃ ዓብዪ ክትኮውን ኣለዋ እቲ ዋጋ እንታይ ክኸውን ሕጂ ወይ ቴክስ ተወዳዳራይ ክኸውን ምክንያቱ እቲ ኤሌክትሪክን እቲ ገለን ዝኸይድ በቃ እቲ መንቴን ክትገብሮ ብጣዕሚ ክቡር እዩ ሕጂ እዚ እትረፍ ነቲ ናይ ሓጅሽ ኮርዘን ጌርካስ ዋላ እቲ ፉልታይም ሰሪሑ እቲ ናይ ጅቡቲ ኣዲስ ኣበባ ወላ ጅቡቲ መቐለ ዝመፅእ ንዕውን ዝኣክል ኣቑሑ የለ ምናልባት ካብ እዚ ጅቡቲ ሰከንድ ሃንድ መካይንዴን ገለ ኬሚካል ኣዲ ገለገለ ዝመፅእ ሱፐር ማርት ፅዕና ክትመፅ እያ ዘይጠቕማ ኮንቴነራት ክልክበትና ኣለ ንጅቡቲ ግን እንታይ ሕዘ እያ ክትከይድ ኢትዮጵያ እንታይ ኤክስፖርት ገብሮ ዘለዋ ባሓፂሩ ሲ እተን ኤክስፖርት ገብረን ዝሓለፈ ዓመት ስክልተ ቢልዮን እየን ዘለዋ እንታይ እዩ ዘለዋ ኢትዮጵያ ሕጅስ ወይ በዚ ከተመፅኡ ሕጅስ እቲ ዘይሰርሐስ እቲ ከመይ ገይሩ ክሰርሕ እ ዝኾነ ይኹን ሰብ ክርዮ ክእል እዩ ዝኾነ ትግራዋይ በቃ ዝኾነ ትግራዋይ ሲ ክሓስብ ነሩ እዚ ሓንሳብ ኢሉ ዝሓተ ሰብ የለን ሕጂ እዚ ናይ ጅቡቲ ናይ ኣዲስ ኣበባንስ ሕጂ ተወዲዩ ዓመት ገይሩ ተወዲዩ ገና ማን ስራሕ ይጀመረና ኣለዎ ሙሉእ ሙሉእ ሕጂስ እሱ ገና ከይተፈተነ እሱ ኣብኡድ ገለ ከፍገገረስ ሕጂ በዚ ክመፅእ ክበሃል ለዚ ከማን እንታይ ግበር እንታይ ኮይኑ ገና ከይጀመረ ከሎ 50 ሕጂ ናብ ሽፍቲ ኮይኑ እዚ እንታይ ዝሓትት የሉን ሕጂ እንታይ ብለኩም ዘለኹ እቲ ይሰርሕ እዩ እንተ ጅቡቲ ናይ ዱባይ ፖርት ኣውቶሪቲ ሒዝዎ ንናይ ሶማሊላንድ ሒዝዎ ናይ ፖርት ሱዳን ከመን እዩ ኣይሕዞን ኢሉኩም
ናይ ፖሊስ ዛንክ መን ይኸብርኒ ኢሉ እኮ ሕጂ የለ እንተ ሓንጎ ናይቲዮም ፖሊስ ዘውፁ በቃ እንተ በርበራ ከቢሩ እንተ ጅቡቲ ከቢሩ ፖሊስ ዛንክ መን ይሕሱር ኮይኑ ክፀኒሕ ኢሉ እኮ ሕጂ እንታይ ብለካ ዞ ኣስቢሕ ስትራቴጂክ ሴት ኦፍ ማይንድ የለን ብሓፂሩስ መሕሳብ የለን ድሕሪዩ ኸ እቲ ርሕቐትካ ርእይዎ ግን ኣነ እንታይ ብለኩም ዘለኹ ትግራይ ናይ ትግራይ ሽግር ናይ ኤርትራ ሽግር ፈላለኻ ኣይትፈትሖን ኢኻ ፍታሕ ዝኽእል ኣይኮነን ህዝቢ ኤርትራ ዘሎ ምስ ህዝቢ ትግራይ ሓደ ህዝቢ ወላ ሓንቲ ክትፈልየ ትኽእል ኒሃ ክሳ ክትገብሮ ይትኽእል ኒሃ ምክንያቱ እንተ ትግርኛ ኣብ ትግራይ ጠፊዩ ኣብ ኤርትራ እውን ክጠፊዩ ትግርኛ ትግራይ ተጠፊዩ ብኤርትራ ክጠፊዩ እንተ ናይ ትግርኛ ባህሊ መንነትን ኣብ ትግራይ ተዳኺሙ ኣብ ኤርትራ ክዳኽሙ ሕጂ ንሕና ስትራቴጂካዊ ረብሓ ኣለና ኣብ ትግራይ ንሕና ስትራቴጂካዊ ረብሓ ኣለና ትግራይ ምስ ታሪክና ምስ መንነትና ተኣሳሰረ ኣገዳሲ ነገር ኣለና እንተዘይኮይኑ ግን ኢልኩም ዝኾነ ይኹን ሰብ እዚ ብኤርትራ ዘሎ ትግርኛ ነዚ ቀቢላ እንዳ ተደልዩ ነቶም ዓፋር ብምሎም ኣብ ክልተ መዓልቲ ሓደ መዓልቲ ኣብ በቃ ማኪና ጠቕሊሉ ገለ መለት ዕገርጊሮም ሲ ንዓፋር ክልል ኣብቲ ዝበሃል ዘሎ ክጥርዞም ዓቐሙ ኣለዎ ዋላ ነዞም ቤጃ ከማ እንተ ረድኤት ተዘሂቦም ከማ ክሞት እዮም ምብራቅ ሱዳን ርእይዎ ከመይ ኣሎ ዓፋር ክልል ከዓ ከመይ ኣሎ ከመይ ኣሎም ሳኹም እሶም እዮም ንህዝቢ ኤርትራ ወይ ነዚ ህዝቢ ትግርኛ እንታይ ኣብሉን ኣብቲ ከባቢኡ ሲ ደስጋ ሓይሊ የለን ደስግ ምብራቅ ሱዳን ርእይዎ ዝሞተ ፋሕፋሕ ዝበለ ዓፋር ክልል ርእይዎ ጅቡቲ ርእይዎ እቲ እስላማይ እቶም ቀደም ዝሕግዝዎ ነበሩ እቶም ናይ በዓስ ናይ ዒራቅ ናይ ሲርያ ናይ ገለመለ ሕጂ ኣለዎ የለን ኩሉ ተቀይሩ እቲ ዞባሲ ተቀይሩ ሕጂ እቲ ጂኦፖለቲክስ ብሙሉ ንረብሓ ህዝቢ ትግርኛ እዩ ተቀይሩ ንረብሓ ህዝቢ ትግርኛ እዩ ተቀይሩ ንዓናሲ በቃ ምናልባት እዚ ብኤርትራ ዘሎ ስርዓት በዲልና ኢሳያስ ሃሲና ንዓና ግዳይ ስደትን ግዳይ ብዙሕ ስቅያትን ገይርና ግን እግዚኣብሄር ከ ኣሎ እግዚኣብሄር ኣሎ ነዊሕ ዘመናት ስና ንኺስና ተፀርሓና ግን እትኦም ታሪካዊ ፀላትና የለውን ኣምሓራ የለው ኣምሓራ ካ የለውን ኢትዮጵያ ካ ይክትስእን ያ በሉ ሓንቲ ክሳ ይብላን ተስፋ ይብላን እዚ ናይ ኦሮሞ ዝገለገለ ዝኾነ ሰብ መዓልታዊ ዝኾነ ቆልዓ ኣንቢቡ ክርድቁ ዝኽእል ፖለቲካ ናይ ኢትዮጵያ ሕጂ ከምዚ በቃ ብፍኸራ ብገለገለገለ ኣይኮነን ንዕልሎም ንሪኦም ንረኽቦም ገለ ኣለና ሕጂ ግን እንታይ ኣብለኩም ዘለኹ እስኻትኩም ስሕሰቡ እዚኦም ታእሽሙ ካልእ እዚ ናይ ወፃኢ ጉዳይ ሚኒስተር እገዳገለ ዝብሎ ዘለኹም ከዓ ክሳይ ግበሩ ቁሩብ ሕፈሩ እዚ ኢሳያስ ነዚ እገዳ ኣብ ልዕሊ ኤርትራ ዘሎ ክላዓል ተደልይዎ ኣብ ሓደ መዓልቲ ክልዕሎ እንትክላዓል ደልዎ ኣብ ሓደ መዓልቲ ክልዕሎ ክእል ምክንያቱ መዓት ሊቨሬጅ እዩ ዘለዎ መዓት ሊቨሬጅ ንኣብነት የብለኩም ዘለኹ እዚ በሽር ሱዳን እዚ መኒኹም ትብሎ ንብላድን ኣብ ኣብ ከባቢ ከሰላም ዓስከር ሂቦ መዓት ሕግዝ ነይሩ ምስ ኢራን ጥልቁ ዝምና መዓት ገለና መዓት ገለ ገይሩ መዓት ናይ ቴሮሪዝም ስራሕ ነይሩ ናይ ዳርፉር ናይ ደቡብ ሱዳን ኣብ ሱዳን መዓት ሰብ ይፅ ሕጂ ብከምሰ ዝገበረ በሽር ኣብ ኣሜሪካን ኣውሮፓን መዓት ፀላእት እዮም ዘለዎ እዞም ኢቫንጀሊካን ክርስትያን ዝበሃሉ ናይ ትራምፕ ድምፂ ዝገብሩ መዓት ፀላእት እዮም እዚኦም ኩለን ህንጂዮን ኣንፃር በሽር በሽር መዓት ኣክተራት ካብ ጆርጅ ክሉኒ ምስ ሰበይቱ ጀሚርካ መዓት ኣንፃር እዮም ኣንፃሩ እዮም እዚ ኩሉ መዓት ክሳይ ከሉ ግን በሽር ናይ የመን ኩናት ምትመፀ ኦኬ ምስ ኢራን ዘለኒ ዝምና ክበትኸ ኣብ የመን ከዓ ምሳኹም ክዋጋየ ግን ኢሉ ከም ቅድሚ ኩነት ኣብ ዓመት ክንዲ ዝገንዘብ ሃቡኒ እዚ እገዳካ ኣብ ልዕለይ ዘሎ ካልዕልዎ ኢልዎም ክኣልዕልሉ ንስዑድያ ንኢማረትን ሎብ ይግበሩ ኢልዎም ናብታሽ ንትራምፕ ሕራይ ተባሂሎም ከዓ እንታይ ገይሮምሉ ማለት እዩ እዚኦም ስዑድያን ኢማረትን ከዓ ሎቢ ገይሮም እቲ ዝበዝሕ እገዳ ብልዕሊ ሱዳን ዝነበረካ ተላዒሉ ኣሜሪካ ተልዕሎ ኣላ ኩሉ ባሕፂሩ ንበሽር ዝገብሮ ነብሩ ተፃወታት ዳርጋ የለን እቲዛዕበየ መዓስ ክሎዝሊ ኮይኑ ምስ በሽር ሰርሑ ኣሎ ኢሳያስ ደሊ ነይሩ ናይ ኢማረት ናብ ዓሰብ ክኣትክሎ ሰራዊት ዝሓተቶ ገንዘብ የለ ዝሓሰቶ ገል ነገር የለን ወላ ሓንቲ ሓተቶም ኢማረት ድ ንስዑድያ ዝሓተቶም ነገር ወላ ሓንቲ የለን ከምዚ ኣግበሩ ለኢሉስ ዝሓተቶም እዩ ድሓን ብግዜያዊ ተጠቀምሉ ገለገለ ኢሉ በቃ እቲ ክዛርቦም ደሊ ነገር ናቱ ፊሎዞፊ ናቱ ኣይዲዮሎጂ ከምቲ ኩሉ ዝገብሮ ናቱ ኢጎ ናርእዎ እንተ ክልዓል ደልዎ ከልዕሎ ክእል እዩ እንተ ክቀይሮ ደልዩ ንኣባኹም ዝኾነ ይኹን ነገር እንታሽሙ ገብር ተደልዩ ስክገብሮ ክእል እዩ ግን ካብኡ ተማሃሩ ኢሳያስ ግን ንመን ሒዙ ነቶም ህዝቢ ኦሮሞ ንህዝቢ ኣምሓራ ግን ምስኦም ዝኩሉ ሜድያ ገይሩ ግን ተገብረኩም ኣሎ ናይ ኣምሓራ ናይ ኦሮሞ ናሽናሊዝም ግን ብገንዘብ ናይ ህግደፍን ብገንዘብ ኢሳያስ ዝህቦም ኢካ እንታይ ኮይኑ ከ ንዓኹም ተገብረኩም ኣሎ
حجي رأيوهم بخال أزرار واس بوليتيكان أيتيوبيا بتاعتي إيسي أسيزولو بمجدي بروكسي ناتو بمجد محارة بمجد أورومو بقولهم جيرو بمن يزولو بو يزولو سوهم جنبا كاب سيكيريتي كونسل تبلو السوهان سيكيريتي كونسل يكون هزب محارة هزب أورومو هزب تقرأي ندابة لخانة هزب خان تاي قبرو كمارو تخبابي خان تاي قبرو لو حجيس قروب بحسوبو زغولو عدنو تسقع معاسوهم كم زيبهم كنو تسقع معاسوهم باكا سألي باكا عبي نقر زي اللي نقر كزارو بسلسي انت هنا نقول لهم اسئله كنا اليوم نحو واحد كتزارو قلة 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 تقولوا تقول لهم قدمنا على عدم لكم لانه حوحات زعبا تاريخنا حزب تقراي كبرتاتنا حزب تقراي انت هاي استراتيجي كاوي ربحتات حزب تقراي تزاريبو اغميوتي فلتني باجاك عد حرزة مسار السوساني حزب تقراي زا فيدراليزم كاوو تاسي انت هايو استراتيجي كاوي هاقراو ربحتات حزب تقراي انتايو سرعات خبرتات حزب تقراي انتايو تاريخ حزب تقراي انتايو غنى حزب تقراي علامة حزب تقراي تاريخ اللو حزب تقراي بقى علامة اللو دستني اللو ناشا حد عام الزغلي هيستر اللو اوري تاو حزبيو كاب ابراهام عد تاوت عد قداماتي تقراي كم تسغي لك استاي كونا نحجي بقى انا الليلين ناي ماركس عمتيها كم دكتور كيروس قعش لو ولا داسي إثيوبيا روس التحابي خاز خونا كنا نحن هنا مزال المحج حزب تقراي تاريخ له قلب له حجيجن حزب تاريخ حزب تقراي فلت انت هاي سرعات حزب تقراي كرتات هاي فلت انت هايو استراتيجي كهو قرر وحات حزب تقراي فلت قل ما تيزو خونا سب باك اي فكر فغرا فغرا خوين دحري ها انت عاشو مولو انا احنا عنا قروكم ابانا هاي توات عوت ايدكم توات عوت دلهم بالما اب دي سي حريمو نيا سبحات اب دي سي اقافي عمو ني اتين نيرو حدت اش مغزيف من يوم تقولون اي كوميونيكيشن نبره زي ادنو شو مرسعيو اب جرمنا اقافي عمو نبا باولوس نزيوم ابو زموت ما حتى اقافي عمو تكراوي باك ابوهم زي وارد بمزوام حرا زي دفر يلا الحج اب زغون عرب تيدروس على حنوم كهادي نومو نحنا نحنا تراينا أن خبرتكم نتقفى كله تسألكم كله يتسألكم مروا متسألكم أمحارة تسألكم هذلب تسألكم ده تسألكم سبيلا اتحاد سب اتحاد من قصاصنا عكم زما قوتكم الصوم كان كله يت عن تعرفونكم إنهم أنت ما تقول لهم نابز قازين أنتي زما صحابهم ديون عكم ديون غلة ولا نتاريكم دفنت قبركم كنهم أنت ما تقول لهم نابز نابانا ناب كان يقول لهم نهم أنت خلوا لهم نابانا تراي بجي كانها انت يقولكم فتاوي يقولكم بجي كانها انت يقولكم هناتو نحنا بقى استراتيجي كنقرا له اس هجدف اب سلطان كله السوم كاب سلطان تخيلكم ديزاستر ين حزب تيغرينيا ولا انا نعم لعله كله خنا اخو نحنا اوريدي مبزحنا سدتينيات ناس ما فافحين سومكم دقهم سبيتهم بنت خام تكون تصبحت فوتنا ايتوبيا انا بيت خيلانا انا بيت تخونا لا قال انت يقولكم ما تسيبوا إذا بروكم زلوا زي popular أبرز هذي بس كل عليك خير معناته أتي underline شجراتي في التحليل كفوت عزق العام زلوا سبق عيلن نمسهم كتتالو لو قرقة وتقوليهم كفوت عوجنا يتقولونهم معناته العام هون حجس أنت هتقول لهم نحنا قام زبروكم يقول لهم نتي تكدر ما تا عن تويز بروك نحنا زي تقرأ واي دوكا بعد ما يكونن وي تورونا يكون دوكا ده دسيتا دهلا راس كيسار راس زمينا كي بحري تقرا واي من اسي فلات بزي زخامة تسعي بلك ازي بير تراز ولو تقرنيا ها دوبو الوهي تقرا يزبون ولو نحنا نحنا هزبي نحنا العلز قولي يخون نقر هزبنا ينان دلي زلنا تهزبنا حجين تاخوين تقرا واي تقوين بي تيبيا نقادي نقيدو تقرا واي تهابتيمو سراغي سريغو يهابتيمو انت لماني خوينو ماتيو عب تقراي كاب تقرأي لما نهون تقرأي ب نيجي لخوينو سلاي ناي ويان يتباهيلو كستايز خون أنت زخونة تماهيرو أب زخونة تواديرو تسريحو أو ناي ويان سلا زخونة إذا كستايت واحد وتباهيلو قالو خون إذا تقرأي بمولي أنت خوينو زت كعزلو نزي تقرأي كاتينا نوزلنا إحنا عد الله تكا سلامات عدي لا لونة لكا ما ينوري تكون كزيت نبر الله ناي كبيلا نحن دانسي وعدان زيت خون الله عد الله تكا هجر الله تكا حوات اللغة إحنا عوات كينا نحن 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 نحن
እንታይ ብለኩም ዘለኹ ክትርድኦ ዘይትኽእል ዓይነት ሓንጎል ናይ ሕወሓት ግን በቃነኖ ንዓ ተዋረድ ንዓ ገለ መለ ንዓኻ ጥፋእ ምሳና ጥፋእ ንባዕሎም ተፈሎ ገለ ተፈሎ ምክንያቱ እንታይ ብለኩም ዘለኹ ኣብ ታሪክ ናይ ዓለም ስጋብ ሎሚ ንዘለዓለም ገዚኡ ዝነበረ ስርዓት ተረይቶ ሰሚዐ ፈለጥ ንሕወሓት ከዓ ዝናይ ረድኤት ውድብ ብረድኤት ዝነብር ንመጀመርታ ግዜ ንዘለዓለም ገዛ ክኾነ ይክእል እቲ ናይ ኣፓርታይድ ናይ ደቡብ ኣፍሪካ ድዞም ኩሎም ገዛእት ኸማ ናይ ፀንዑን ሕጂ እቲ ሕወሓት ንዘለዓለም ክገዝየ ከምዚ ናይ ብሪትሽ ራጅ ዝበሃሉ ብሪትሽ ከመሓድር ከሎ ንዓለም ልክ ከምዚ ናይ ሕወሓት ገይሩ እዩ ዘመሓድር ነይሩ በቃ ነትዮም ገለ ብትላዕሉ ከፈብል ወይ ብታሕቲ ገለ ገብር እቶም ኣመሓደርቲ ግን ደቂ ዓዲ ዝገብር ንህንዲ 300-400 ዓት ኮኑ እቶም ናይ ህንዲ ራጅዮም ነይሮም እቶም ምስለናታት ህንዳዋኢሎም ዘመሓድርዋ ነይሮም እቶም እንግሊዝ ምስ እዮም ዝተሓጋገዙ ሕጂ ሕወሓትካ ከምኡ ገይሩ ኣብ ኦሮሞ በቃ ናቱ ፓፔት ፈጢሩ ምሓራ ናቱ እቲ ፓፔት ግን ወዲዩ ሕጂ ዕድሚ እዩ ሕጂስ ከምዚ ሓድሽ ሕወሓት ጀመሮ ሲስተም ኣይኮነ ናይ ብሪትሽ ኮሎኒ ከምኡ ይሰርሕ ነይሩ ኣብ ህንዲ ድዩ ኣብ ብዙሓት ሃገራት ከምኡ ዝኸይድ ነይሩ እዚ ግን ኣይከይድኒ ሕጂስ ንዘለኣለም ክንገዝእ ኢና ንርባዓ ሓምሳ ዓመት ከምዚ ክንገብር ኢና ከምኡ ዝብሉ ዘለዎ ናይ ሕወሓት መራሕቲ ማናዊ ታሪክ ኣይፈልጡን እዮም ታሪክ ኣይንብቡን እዮም ዋላ እንታይ ዓለም ከዓ የሎም ምክንያቱ መብዛሕትኦም ብዕድሚ ኣሪጎም እዮም መዓት ሃብቲ ገይሮም እዮም እቲ ሃብቲ ኣብ ስልጣን ነዊሒ ገይሮም እዮም ካብቲ ኩንነታ ኮይኖም እዮም ሕጂ ብመሰረቱ ተፈላለዮም ስለዚ ንሕና ናይ ብሓቂ ኣልያንስ ኣብ ምክባርን ኣብ ገለን ተፈጥረ ኣልያንስ ጌርና ንዑ ለውጢ ነምፅእ ንዕኹም ከዓ መተንፈስ ንበኩም እዚ ሒዝኩምዎ ዘለኹም መገዲ ግን ኣይከይድን እዩ ኣይዋፅን እዩ እንተዘይኮይኑ ግን የብለኩም ኣለኹም በቃ እዚ ምዞም ቀቢላታት እንዳታት ንኤርትራ ስላም ወይ ምዞም ጀበርቲ ሒዝኩም ገለ እሱ ኣይትዕሰቡ ኣይከውኒ እሱ ወልሓንቲ ይሰርሕኒ ኣይክሰርሓልኩምኒ እዚ ከምዚ ክትከድም ከዓ የለን እዚ ናይ ኢትዮጵያ ኢኮኖሚ ዶ ከምዚ ዶ ማዕቢሉ ዶ ገለመለገለገለ ስታቲክስ ኣደኖ ኣብ ዓዲ እንግሊዝ ስለ ዘለና መዓት ኣክሰስ ንደለና ሓበሬታ ስለ ዘለና ብዛዕባ ኢኮኖሚ ናይ ኩሎም ገለ ክንዛረብ ንኽእል ኢና ክንደይ ዓብየን ክንደይ ተባሂሉ ክንደይ ስታቲክስ ኣብ መዓልቲ ሓሶት እትረፋውሲ ኣብ ካልእ ዓለም ከም ዝስራሕ ስለንፈልጥ እንታሽሙለና ብዓብዩ ግን ብዓይንና ንሪኦ ስለ ዘለና ስጋብ ሎሚ ኢትዮጵያ ኣፍርያ ንዓለም ትሸጡ ኣቕሓ የብላን ናይ ኢትዮጵያ ኤክስፖርት 2 ቢልዮን 100 ቢልዮን ዘለዎ ህዝቢ 2 ቢልዮን እዩ ኣብዚ ዓዲ 2 ቢልዮን ናይ ናእሽቲ ኩባንያታት መሸጣ እዩ ናይ ናእሽቲ ናይ ዓበይቲ ይኮነ ዓበይቲ እዚኦም በዓል ኣማዞን በዓል እዚኦም ዓበይቲ ሱፐርማርኬታት ኣብ ዓመት 150 200 ቢልዮን እዩ ተርኖ ኦቨር ማቶም ስለዚ ወይ መሸጣ ናቶም ስለዚ ሕወሓት ተተባራበሩ ሕሾም እንተዘይኮይኑ ግን ዝመት ዘሎ ናይ ኦሮሞ ናይ ህዝቢ ኦሮሞ ናይ ህዝቢ ኣምሓራ ውሕጅ ሒዝዎም ክኸይድ ኢኻ ንዘለኣለም ጠራሪቦም ካ ቀጥፎዎም እዩ ነቲ ህዝቢ ትግራይ ንኩላና ሃለኪሞም ናክጠፍ እዮም ካብኡ ሓሊፉ ግን ንሕና ኣብዝናትኩም ተኣሽሙ ክስታ ኮይድና ክስታይ ንገብሮ ብዙሕ ነገር ድሌት የብልናን እቲ ንህዝቢ ትግራይ ምምሃር ምንቃሕ ምርኣይ ረብሑ ምፍላጥ ምክንያቱ ተደርቢ ፅባሕ ክንጎ ኮይንተረፍ ግን ንሕወሓት ፈሪሕና ወይ መራሕቲ ሕወሓት ፈሪሕና ወይ ናይ ገለ ክስታይ ጌርና ነቋርፆ ነገር የለን ምክንያቱ ትግራይ ህዝቢ ትግራይ ልዕሊ ዝኮነ ይኮይኑ ትግራይ ህዝቢ ትግራይ ልዕሊ ሕወሓት እዩ ወይ ልዕሊ እዞም ናይ ሕወሓት መራሒ ዘሎ ምክንያቱ እቲ ሕወሓት እቲ ከምዚ ናይ ህግደፍ ሽሞም ኣይቀይርዎን ህዝባዊ ግንባር ሓርና ተባህል ነይሩ ገለ ምለ ህግደፍ እዚኦም ሕወሓት ከዓ ሽሞም ተተቂይርዎ ኸማን ፅቡቅ ነይሩ ምክንያቱ ነቲ ናይ ቀደም ናይ ሕወሓት ናይ ሜዳ ሽም ነቲ ናይ ሕወሓት ሰራዊት ነበረ ሽም ስለ ዘራኽስ ምክንያቱ እዚኦም ሒዘለዉ ምስ ቀደም ወላሓን ዘራኸብ የብሎም ስለዚ እንታይ እታ ክብለኩም እትያ ናይ ሎም መዓንቲ ዘዳለንዮ መደብያ ንኩልኹም ኣብርሂናልኩም ከምን ተስፋ ክንከውን ተስፋ ገብር ትቃስና ክቀፅል እዩ ንኩሉ ነገር ኮላይ እንታይ ክንገብር ኢና ክንምክት ኢና ንህዝቢ ትግራይ ኩሉ መሰላቱ ክብርታቱ ክሕሎ ንገለን ከላ ኩሉ ክንገብር ኢና እንኮላይ ንባሌማ ተሃሪሞሞ ቴድሮስ ኣድሓኖም ተደፊሮሞ ያስብሓት ደፊሮሞ ዋላ ንገለ ተገይሮም ተጋሩር ስለዝኮኑ ከማለትና ንዖምካ ክንከላኸለሎም ኢና ዋላ
نزل تحابي وحجي لصحف زولو ولا ني دكتور جوعش دكتور كيروس جوعش انت بحر دار كات كيتو مو خن ما بوتو لينا انت امحارا دفيرو مو خن ما بوتو لينا ولا نزل هداسي ايتيوبيا تمام امحارا ديوم ويتيوم جهات تقتيلو مو هما كنزكرون كنا مهناتو تغاروي نحنا قومينا نحنا هاجراوي يعني نحنا هاجراوي يعني نمبر ادماساويان وي عبر بهراويان وي اهنغراويان يكونا سلازي تغارو سدغابو هو ولا نتم نحو واحد مسلوونكم وهم قبروا لكم هنا احنا ما قلتوا لكم هنا احنا زاروا لكم هنا انت حساب انت حيل خامس انا يزولو حيلي اب تانكي اب برت قلي يلن اقوم حيل يلن كل عالم حساب نحزو نمت اسابيع فاينانس تقبر قصتاي تقبر حساب نتقبار قدمه لازم تسفا قبر مرحت واحد كا كباب تانكي اب سليه اب قلي قلي زلوكم امنت وطيهم سي بزعب حساب كتعاونوا تتجمروا كما يدسوا بلنا نيرو تنجر كان كلهم عهم تبوق نسدرا بيتكم تبوق نقال كله تبوق كلهم عبلو تمام تانيرو زيان يعني ايران لهم عند ملاقات يتنين لكم سلسة معهم بتاع ما يزا مسجد برو معلتي.